يا أنا ماستوشا أدونيس عند ترجمه تراكي ميرون أفورك تواناي أمانويلا شاغري بچاغني ميديا تزغاشتو يقربا كفل أسراند يمج الرشاو كفل أربسان أسراس دست أسراس دينار بارات ودكيتي ليلوش أديس چگروش بميستراوي بيت ويزرو فاندان چراشونو بسو باتال ملاقتو تفتواتال دنگتان آتوان برقصو سلمي غابا تباراري تييت سلاسر بيت سلمس سقل راسن سلم آتفات منامن مقابات أرجمرالج بزيالي بيتر كسوائلك أنين إياك أربانينا بمانين يوم نگر يقل ميسترون السوانا سالفو لانين دميا كافلين بماوكوا كنات يانقبق قبات يمتهونون آتالج ماجيه بچا كاتو دون سيلگار بي يگيزو يمتادرگا چودر ريوج تسفايا درگا چوني أهل باتو دون سيل بكل ملاشال تسطاچو بالا بيتو آتو فاندان يان نفرقوتوا يتشت أبت غنزبولو بسيگارا گجي بچا إياج أرسونو يميل سغات اللات بتنش بتلقو كما نينياچنم غار الاسفلاغي نترك واستقبالج مانينيونم عينت سد قوانقوا انداشات متتقم جمرالج كمدر تنستا تالقسالج ሁላችንም ያለንበትን ይህን ችግር ለሷ ብቻ የመጣ አይነት ፈጣሪዋን ያማረረች ለራሷ ታዝናለች አሁን ስትስቅ ስትጫወት አይተሻት ዘወር ብለሽ ስትመለሺ እንደገና ቅልጥ ያለ ጸብ ውስጥ ገብታለሽ እንደው አያምጣው ነው እንጂ ኬቲ ፈርዶብሽ ከእንደዚህ ያለችዋ መላብስ ጅል ጋር አንዴ ጣፈንታሽ ካቆራኘሽ ምን መሆን ትቻያለሽ ወዴት አባሽ ትሄጃለሽ ጧ ብለሽ አትፈነጂና ትገላገይ ነገር ደግነቱ ያንዳንዱ የሚስጥራዊ ቤት ሰው ደና አድርጎ አውቃታል ያሻተን ያህል እየተነሳች ብትፈርጥም ነገር የሚላት የለም እሷም ይሄው ስለገባት ነው መሰለኝ ከመሃላችን የማታጉረመረምበትና የማትገላምጠው ሰው የለም ደግሞኩ እዛው ጣጣዋን በቻለችና ለሌሎች ባልተረፈች ይሄው ነገሯ ነው ፒተርን ያላመሉ ዘርጣጭ አቶ ፋንዳንን የባሰ ንጭናጫ እማማን ደግሞ እልም ያለች ፎታች እንዲሆኑ ያደረጋቸው እነዚህን ነው ኬቲ በእኛ ቤት ውስጥ ያለው የሰሞኑ ሁኔታ በጣም ደስ የማይል አይነት ነው በእንዲህ ያለው ሁኔታ ውስጥ ሳቶጂ በግድ ስትዘፈቂ ያለሽ አማራጭ አንድ ወርቃማ ህግ መጠቀም ብቻ ነው ሁሉንም ነገር ስቀሽ ማለፍና ስለማናቸውም ቢሆን ራስሽን ያለማስጨነቅ ይበርግጥ ያፈጠጠ ያገጠጠ ራስ ወዳድነት መስሎ ሊታይሽ ይችላል ግን ወደድሽም ጠላሽም ያለሽ አማራጭ ይሄው ብቻ ነው ቢያንስ ከገዛ ራስሽ ጋር ሰላም መፍጠር ከፈለክሽ يلك ليلى የሚያሳዝን ወሬ ልንገርሽ አቶ ክሌለር አራት ሳምንት ለሚፈጅ የቁፋሮ ስራ እንዲሄድ ከናዚዎች የጥሪ ወረቀት ደረሰው ናዚዎች በቁጥጥራቸው ስር ባዋሏት ሀገራቸው የሚኖር ማንኛውም ዜጋ በማንኛውም የጉልበት ስራ እንዲያገለግል በሚያስገድዱት መሰረት ማለት ነው ምስኪን አቶ ክሌለር ከዚህ ግዳጅ ራሱን ነጻ ለማድረግ ባንድ በኩል የዶክተር ማረጋገጫ በሌላ በኩል የመስሪያ ቤቱ የስራ ይበዛበታል ደብዳቤ ለማቅረብ መከራውን ያየ ነው በዛ ላይ ይህ የሆነው ከረጅም ጊዜ ጀምሮ ያስቀየው ላለው የጨጓራ አልሰር የቀዶ ህክምና ለማድረግ እየተዘጋጀ ባለበት ጊዜ ነው አንድ ትልቅ ዜና ልጨምርልሽ በመላው አምስተርዳም ያሉ የግል ቴሌፎኖች ሁሉ ትናንትና ከቀኑ 5 ሰዓት ላይ አገልግሎታቸው እንዲቋረጥ ተደረገ ያንጆአና አርብሰኒ 23/1944 ውድኬቲ በሚስጥራዊ ቤት ውስጥ ምንም አዲስ ነገር የለም ማለት ይቻላል እንግሊዞች እጅግ ትልቅ የሚባለውን ጥቃታቸውን ቼምበርግ ላይ ጀምረዋል እንደ አባባና እንደ አቶ ፋንዳን ከሆነ እስከ ጥቅምት 10 ድረስ ነፃ እንደምንወጣ ጥርጥር የለውም የናዚዎች ግፍ ኃይል በማንኮታኮቱ የህብረት ዘመቻ ላይ ራሻዎች ተሳትፏቸውን እያሳዩ ነው ለዚህም ማረጋገጫ የሚሆነው ትናንትና ቫይተክስ አካባቢ የከፈቱት የጥቃት እርምጃ ነው በነገራችን ላይ ኬቲ ጀርመኖች መላው አውሮፓን ለመቆጣጠር እንቅስቃሴ ካደረጉ ለክ 3ኛ አመታቸው መሆኑ ነው በተረፈ እኛ ቤት ሰዎች አሁንም
ያንኑ የፈረደበት ድንች እንኳን የምናገኝበት መንገድ ሙሉ በሙሉ የመነመነ ነው ማለት ይቻላል። ከዚህ ሁሉ ያለን አማራጭ በእጃችን የገባውን ድንች ለእያንዳንዱ ሰው በቁጥር ማከፋፈልና ሁሉም የየራሱን ድንች እንደየፍጥርጥሩ ያደርገው ዘንድ ድሉን መስጠት ብቻ ነው። ይሻላል። ቢያንስ ድርሻሽን ታውቂዋለሽ። በራስሽ ሰዓት እንዳሻሽ ታደርጊውና የምትሆኙን ትሆኛለሽ። አለቀ። ያንቺ አና። ማክሰኞ ሰኔ 27 1944 ከውዷም ውዷ ኬትዬ በሚስጥራዊው ቤት ውስጥ የነበረው ድባብ ተለውጧል። ምናልባት ነገሮች ሁሉ በሚያስደስት ሁኔታ እየተከሄዱ ያሉ መሆናቸውን ስለምንሰማ ይሆናል። ቼርበርግ፣ ቫይተብስክ እንዲሁም ስሎቪን በዛሬው ዕለት በህብረ ብሔሩ ጦር ቁጥጥር ስር ዋሉ። ስፍር ቁጥር የሌላቸው የጀርመን ወታደሮች ከነስንቅና ትጥቃቸው ምርኮኛ ሆኑ። አሁን እንግሊዞች ወደብ ስላገኙ ያሻቸውን ሁሉ የመጫንና የማራገፍ ችግር አይኖርባቸውም ማለት ነው። አይገርምሽም? እንግሊዞች ወረራውን በጀመሩ በሶስት ሳምንት ጊዜ ብቻ ነው መላው የኮቴንቲን የባህር ወሽመጥ መቆጣጠር የቻሉት። በእርግጥም በጣም አስደናቂ ድል። ወረራው ከጀመረበት ዕለት አንስቶ ባሉት ሶስት ሳምንታት እዚህ እኛንም ሆነ እዛ ጦርነቱ እየተካሄደ ያለበት ፈረንሳይ ጠረፍ ዙሪያ ዶፍ ዝናብም አውሎ ንፋስ ውሽንፍርና ማዕበል ያለማቋረጥ አንድም ቀን አልነበረም። ይህ ሁሉ እንቅፋት ግን የእንግሊዞችና አሜሪካኖች ኃይል አቅማቸውን ከማሳየት ሊያግዳቸው አልቻለም። በእርግጥም ሊደነቁ ይገባል። ነፃ የምንወጣበት ቀን በእጅጉ እየቀረበ ለመምጣቱ ከዚህ የተሻለ ምልክት ማየት የሚያስፈልግ አይመስለኝም። የህብረ ብሔሩን ጦር በመፋለሙ ስራ ውስጥ ቀጥተኛ ተሳትፎ የሌላቸው የጀርመን ሴቶች ከነ ልጆቻቸው ጥቃቱን ሽሽት ወደ ግሮኒገን፣ ፍራይስላንድ እና ጌልደራንድ እየተጓዙ ነው። እዚህ ሆላንድ ውስጥ በፈላጅ ቆራጭነት የሚታወቀው የናዚ መሪ ሙሰርት ይባላል። የህብረ ብሔሩ ጦር በወረራው ገፍቶ እዚህ ድረስ ከመጣ የጦሩ ዩኒፎርሙን ከመልበስ ወደ ኋላ እንደማይል መግለጫ ሰጠ። ጉራ የገደለው ዘረጦ ሊዋጋም ያምረዋል እኮ። ምን ነው ያኔ ራሻ ውስጥ የናዚ መሪ ሆኖ ሳለ ራሽያኖች እንደዛ ሲያርበደብዱት ልዋጋ አላለ? ለነገሩ በአፍ ማውራት ሌላ ማድረግ ሌላ። ዛሬ ሰኔ 27 ነው ኬትዬ። በዚህ አይነት የዛሬ አንድ ወር ማለትም እስከ ሐምሌ 27 ሁኔታዎች የት የሚደርሱ ይመስልሻል? ዋው! ያንቺ አና። አርብ ሰኔ 30 1944 ውድ ኬቲ፣ ባዝ ዌዘር ኦር ባድ ዌዘር አት ስትሪች ቱ ዘ 13ዝ ኦፍ ጁን ምን ትያለሽ ኬትዬ? እንግሊዘኛ አሪፍ አይደለም? ጉራ ነፋሽ እንዳትኝ እንጂ በጣም አሪፍ ነው። አዎ፣ ድሮና ድሮ እንደ አቅሚቲም ቢሆን የእንግሊዘኛ ባለቤት ሆኜልሻለሁ። ይህንኑ ለማሳየት ስልም የኦስካር ዌይልድን ዘ አይድል ሀዝባንድ በእንግሊዘኛ እያነበብኩ ነው። በእርግጥ የዲክሽነሪ እርዳታ መሻቴ አልቀረም። ጦርነቱ በጣም በሚያስተማምን ሁኔታ እየተካሄደ ነው። ሞግሊቭ እና ኦርሻ በህብረ ብሔሩ ጦር እጅ ገብተዋል። በርካታ ምርኮኞችም እንደዚሁ። በሚስጥራዊ ቤት ውስጥ ሁሉም ነገር ጥሩ ይመስላል። አንዳንድ ጸባዮችን መሻሻል እየታየባቸው ነው። ግድ የለም፣ አይዞን፣ ሁሉም ነገር ይሆናል። ባዮቹ አባላት የአፋቸው እየያዘላቸው ስለመጣ የአሸናፊነት ስሜት በማጣጣም ላይ ይገኛሉ። ሜፔ ጸጉር ስታይሏን ቀይራለች። በአሁን ሰዓት የሳምንት ረፍቷን ስለወሰደች ወደ ቢሮ ዝር አትልም። ትልልቁ ዜናዎች እንግዲህ እነዚሁ ናቸው። ኬትሻ፣ ያንቺ አና። ማክሰኞ ሐምሌ 6 1944 ውድ ኬቲ፣ ፒተር ወደፊት ወንጀለኛ የመሆንና ቁማርም ውስጥ የመዘፈቅ ሐሳብ እንዳለው የሚያወራኝ ነገር ምን ያህል ፍርሃት እንደሚለቅብኝ አትጠይቂኝ። ምንም እንኳን አወራሩ እንደ ቀልድ አድርጎ ቢሆንም የገዛ ድግመቱን ያወቀውና ሌላ አማራጭ የለኝም የሚል ስጋት ያለበት አይነት ይመስለኛል። ይገርምሻል፣ ከማርጎትም ሆነ ከፒተር በተደጋጋሚ የምሰማው አንድ ነገር ነው። ምን ነው እንዳንቺ ጠንካራና ልበ ሙሉ በሆንኩ፣ ምን ነው እንዳንቺ የምፈልገውን ነገር በትክክል ባወቅኩና እሱ ላይ ሙጭጭ ባልኩ፣ ምን ነው ያንቺን ያህል ጽናትና ትጋት ኃይል በኖረኝ። አዎ እነኚህ አንቺ ያለሽ ነገሮች ሁሉ እኔ ቢኖሩ ይኖሩ ራሴን ለማንም ተጽዕኖ ክፍት ያለማድረጌ በእርግጥም ጥሩ ጎኔ ስለመሆኑ እኔ ራሴ 100% እርግጠኛ አይደለሁም። ስልሽ
ሙሉ በሙሉ የራሴን ህሊናና የራሴን ደመ ነፍስ ብቻ መከተሉ በርግጥም ጥሩ ነው? ስለ እውነት ለመናገር አንድ ሰው በምን ተአምር በገዛፉ እኔ ደካማ ነኝ ሊል እንደሚችልና ደካማነቱን ተቀብሎ ሊኖር እንደሚችል ፈጽሞ ሊገባኝ የማይችል ነገር ነው። ስለሽ ደካማነትሽን ካወቅሽ ለምን እንደሆነ የማትዋቂው ለምን እንደሆነ ባህሪሽ ለማረቅ የማትሞክሪ ይገርምሻል። እነዚህን ጥያቄዎች ሳቀርብላችሁ ምን እንደሚመልሱልኝ ታውቂያለሽ? ከመዋጋቱም ከመታገሉም እንዲሁ እንዳለው መቆየቱ በጣም ስለሚቀለኝ ምን ያህል ተስፋ ያስቆረጠኝ ምን ያህል አሞቴን ያፈሰሰብኝ መልስ እንደሆነ አጠይቂኝ። ስለሚቀለኝ ምን ማለት ነው? ስንፍናና ታካችነት የነገሱበት ፍርክርክ ህይወት በምን ተአምር ነው ቀላል ህይወት ሊባል የሚችለው? አአ በጭራሽ ህይወት ሊሆን አይችልም። መሆን የለበትም። ሰዎች ግን ምንኛ በስንፍና ይታለላሉ፣ በተለይ ደግሞ በገንዘብ። ለፒተር ልሰጠው የሚችለው በጣም ጥሩ መልስ ለማግኘት እጅግ ብዙ አሰብ። ማለትም በራሱ ማመን እንዲችልና በተለይ ደግሞ ራሱን ለማስሻሻል እንዲጥር ለማድረግ የሚያስችል አይነት ጥሩ መልስ። በእርግጥ እኔ ራሴ የአስተሳሰብ አቅጣጫ ትክክለኛ ይሁን አይሁን አውቃለሁ ማለት አልደፍርም። እስኪ አስቢው ኬቲ፣ ለምንድን ነው በአንድ በኩል ይበልጥ የማውደም አቅማቸው በየዕለቱ እየራቀቀ የሚሄድ የጦር አውሮፕላኖችና ቦምቦች ያለማቋረጥ በገፍ የሚመረቱትና በሌላ በኩል ደግሞ በዚህ የወደሙ ከተሞች በአስቸኳይ መልሶ ለመገንባት የሚያስችሉ ተገጣጣሚ የህንፃ አካላት ጎን ለጎን የሚመሰረቱት? መጀመሪያ ማውደም ከዛ መልሶ መገንባት ምን የሚሉ ጨዋታ ነው? አንድ ሙሉ በሙሉ የሚተማመንብሽ ሰው ቢኖርሽ በጣም ደስ የሚል ነገር አይደለም ኬቲ? ብዙ ጊዜ የሚመኘው ነገር ነው። ብዬ ብዬ የደረስኩበት ድምዳሜ ግን አንድ ሰው የሚያስበውን ማሰብ መቻልና ለዚያ ሰው ጥያቄዎች ትክክለኛውን መልስ ማግኘት ምንኛ ከባድና አስቸጋሪ እንደሆነ ነው። ትልቁ ችግሬ ደግሞ ቀላል እና ገንዘብ የሚባሉ ሁለት ቃላት ለእኔ ጨርሶ እንግዳና ባዕድ መሆናቸው ነው። ምንድን ነው ቀላል ብሎ ነገር? ምንድን ነው ገንዘብ ብሎስ ነገር? እኔ እስከሚገባኝ ድረስ ምንም ነገር ቀላል አይደለም። ገንዘብም ቢሆን ለብዙ ሰዎች የሚሰጣቸውን አይነት ትርጉም ሰጥቶኝ አያውቅም። ፒተር በመጠኑም ቢሆን እኔን ድጋፉ ማድረግና እርዳታ የመሻት እየጀመረ ነው። ይህ ግን ፈጽሞ እንዲሆን የማልፈልገውና መሆን የሌለበት ነገር ነው። በእርግጥ ራስን ችሎ በገዛ እግር መቆም መቻል ለፒተር አይነቱ ምን ያህል አስቸጋሪ እንደሆነ አውቃለሁ። ግን ደግሞ በሌላ በኩል ካየሹ በደንብ የነቃ ህሊና ከያሽ በኋላ በገዛ እግሮችሽ መቆም መቻል ይበልጡን ይከብዳል። ምክንያቱም በየደረሽበት የሚጠብቅሽ ግጭት ብቻ ነው። በችግሮችሽና በግድፈቶችሽ በተሞላ የህይወት ባህር በትክክለኛው አቅጣጫ ለመቅዘፍ ስትሞክሪ እጥፍ ድርብ ጉልበት ይጠይቅሻል። ይታይሽ እንግዲህ ማዕበሉ ወደ ሄደበት ሁሉ ያለ ማንገራገር ለመሄድ ጸጥ ብሎ እንደ ግንድ መንሳፈፍ ነው። እነ ፒተር ግንድ ከሆንሽ አዎ ሊቀል ይችላል፣ ሰው ከሆንሽ ግን ይቸግራል። ማለቂያ በሌለው የሀሳብ ውቅያኖስ ውስጥ እየዋዠኩ ነው። ለበርካታ ቀናት መላ ፍለጋ ናላይን ሳዞር ነው የከረምኩት። ይህ ቀላል የሚሉት አጸያፊ ቃል ደርሶ የሌለ መሆኑ ለአንዴና ለመጨረሻ ጊዜ ማሳመን የሚችልበት ጠንካራ ነጥብ ለማግኘት እንዴት አባቴ አድርጌ ነው ለፒተር እነኝን ቀላል የሚመስሉና ከላይ ሲታዩ የሚስቡ ነገሮች ሁሉ ኋላ ኋላ ቁልቁል ጎትተው ለዝቅጠት የሚዳርጉት መሆናቸውን ምንም አይነት መጽናኛ ምንም አይነት ውበት ከሌለበትና ለዝንተ ዓለም መውጫ ከሌለው ከጥልቁ የሚወረውሩት መሆናቸውን ላስረዳው የምችለው። ህይወትን ሁላችንም እንኖራታለን፣ ግን ለምን እንዴትና የት እንደምንኖራት አናውቅም። ሁላችንም የምንኖረው ከዛሬ ነገ አንድ ቀን ደስተኛ እንሆን ይሆናል በሚል ተስፋ ነው። ይህ ነው የሁላችንንም ህይወት የተለያየ የመሆኑን ያህል ተመሳሳይ የሚያደርገው። እኛ ሶስታችን ማለትም እኔ፣ ማርጎት፣ ፒተር በተሟላ ቤት በተሟላ ሁኔታ ያደግነን፣ የመማርም ሆነ የኔ የምንለው ነገር የማግኘት ሰፊ እድል ያለነን፣ እናም ወደፊት የሚጠብቀን ደስታ ነው ብለን ተስፋ ለማድረግ በቂ ምክንያት አለን። ትልቁ ነጥብ ግን ይህንኑ ደስታችንን እንደው ከጠራ ሰማይ ደመና ወርዶልን ሳይሆን በገዛ ራሳችን ጥረት ነው ማግኘት መቻል ያለብን። ይህ ደግሞ ቀላል አይደለም። መቼም መቼም ቀላል ሆኖ አያውቅም። የራስሽን ደስታ በራስሽ ማግኘት የምትችው ለዚሁ በመስራት ለዚሁ በመድከምና ጥሩ ሰው ለመሆን በመጣር እንጂ ለጥ ብለሽ ሺ በክንፉን በመጠበቅ ወይ ደግሞ ቁማርን ተስፋ በማድረግ አይደለም። ስንፍና፣ ግዴለሽነት፣ በዋልፈሰሽነት፣ ጨዋታ ወዘተ ላይ ላዩን ሲታዩ ያስቡሻል፣ ያምሩሻል። ስራ ግን የማታ ማታ ይከፍልሻል።
እርካታና ደስታም ይሰጥሻል። ስራ የማይወዱ ሰዎች ጨርሶ አይገቡኝም። ግን ደሞ የፒተር ችግር ስራ ያለ መውደድ አይደለም። የሱ ችግር በሚገባ አልሞ የሚንቀሳቀስበት የተወሰነ ግብር በርቀት ማስቀመጥ ያለ መቻሉ ነው። ከዚህም በላይ ምንም አይነት ነገር አቅዶ ለማሳካት የማይችል ደደብ አድርጎ ነው ራሱን የሚያየው። ልገልጽልሽ የማልችለው አይነት እጅግ ስር የሰደደ የበታችነት ስሜት አለበት። ምስኪን ፒተር ሌሎችን ማስደሰት እንዴት ደስ የሚል ስሜት እንደሚሰጥ አያውቅም። ይህንን እንኳን ላስተምረው ብችል እንዴት ደስ ባለኝ ነበር። በዚህ ላይ ምንም አይነት ሃይማኖት የለውም። በአንድ በኩል ስለ ኢየሱስ ክርስቶስ ደንታ የለውም፣ በሌላ በኩል የሚለምነው በእግዚአብሔር ስም ነው። እኔ ራሴም ብሆን ኦርቶዶክስ አይደለሁም። ቢሆንም ግን ይሄ ልጅ ምን ያህል ብቸኛ፣ ምን ያህል ግዴለሽ፣ ምን ያህል ምስኪን እንደሆነ ባሰብኩትና ባየሁት ቁጥር እንዴት እንደሚያመኝ ልነግርሽ አልችልም። ሃይማኖት ያላቸው ሰዎች በእርግጥ ደስ ሊላቸው ይገባል። ምክንያቱም ከምድራዊ በላይ ባሉት ሰማያዊ ነገሮች ማመን መቻል የሁሉም ሰው ተሰጥኦ አይደለም። ለዚህ መታደል ያስፈልጋል። ሌላውን ተይውና ከሞት በኋላ አለ የሚባለውን ፍርድና ቅጣት እንኳን እኮ የግድ ልትፈሪው አይገባሽም። እነዚህን ጽድቅና ኩነኔ፣ ገነትና ገሃነም ምናምን ምናምን የሚባሉ ነገሮች ሁሉ ለብዙ ሰዎች በቀላሉ የማይዋጡና የማይመስሉ ናቸው። ያም ሆኖ ሃይማኖት ግን አይነቱ ምንም ይሁን ምን አንድን ሰው በቀጥተኛው መንገድ እንዲጓዝ የሚረዳና ውስጣዊ ሰላምን የሚሰጥ በጣም ጥሩ ነገር ነው። ለእኔ እንደሚታየኝ ዋናው ነገር በጥሬው ሲባል እንደምንሰባው እግዚአብሔርን መፍራት አይደለም። ዋናው ነገር ሰው የመሆን ታላቅ ክብርና ንጹህ ሕሊናን ጠብቆ መቆየት መቻል ነው። እያንዳንዱ ሰው በእያንዳንዱ ምሽት መኝታው ላይ ጋደም እንዳለ ወደ እንቅልፉ ዓለም ከመግባቱ በፊት ቀኑን ሙሉ ስላሳለፋቸው ነገሮች ሁሉ አንድ በአንድ እያስታወሰ የትኞቹ ጥሩዎች የትኞቹ ደግሞ መጥፎች እንደሆኑ መመዘን ቢችል ዋነኛ ጨዋና ጥሩ ሰው መሆን በቻለ ነበር። አዎ ያን ጊዜ ሳታውቅ በእያንዳንዱ አዲስ ቀን መጀመሪያ ላይ ራስሽን የምታስተካክይበትና የምታሻሽይበት መንገድ ለማግኘት ጥረት ማድረግ ትችያለሽ። ያለ ጥርጥርም በጊዜ ሂደት ማመን የሚያዳግት ያህል ብቃት ለመጎናጸፍ ትችያለሽ። ማንም ሰው ይህንን ማድረግ ይችላል። ምንም ወጪ የሚያወጣ ነገር አይደለም። ግን ለህይወት ምን ያህል እንደሚረዳ በቃላት መግለጽ አይቻልም። አዎ ኬትዬ፣ የማያውቀው ሁሉ በቻለው አቅም ለመኖር መጣር ያለበት ከገዛ የህይወት ልምዱ ለመገንዘብ መቻል ያለበት ታላቅ እውነታ ምን መሰለሽ? ንጹህ ህሊናን ያህል ብርታትና ጽናት የሚሰጥ ነገር የለም። ያንቺ ዋና ቅዳሜ ሐምሌ 8 1944 ውድ ኬቲ፣ የአቶ ክሌለር ቢሮ ዋና የቢዝነስ ወኪል አቶ ቢ ሰሞኑን ወደ ቤቨርዋይ ከተማ ወጣ ብሎ ነበር። እናም እዛ ተካሂዶ በነበረው የጨረታ ገበያ በብዙ ኪሎዎች የሚቆጠር ስትሮቨሪ መግዛት ቻለ። በነገራችን ላይ ኬቲ፣ እዚህ ሆላንድ ውስጥ ማንኛውም ፍራፍሬ አምራች ምርቱን ግልጽ በሆነ ህዝባዊ ጨረታ እንዲሸጥ የሚያስገድድ ህግ አለ። እናልሽ በአዋራና በአሸዋ የተሸፈነ አንድ አገር ስትሮቨሪ ይዞልን መጣ ልሻለሁ። 24 ትሪ ሙሉ ስትሮቨሪ የቢሮ ሰዎችና እኛ ልንከፋፈለው ማለት ነው። ብታምኝም ባታምኝም ያንኑ ምሽት ነበር ከድርሻችን ላይ 6 ጆግ የስትሮቨሪ ጭማቂና ወደ 8 ጆግ የስትሮቨሪ ጃም በማዘጋጀት ማሸግ ይቻል ነው። በማግስቱም ሜፔም ለቢሮ ሰዎች የሚሆን ጃም ማዘጋጀት ፈለገች። ከቀኑ 6 ሰዓት ተኩል ላይ የአቶ ክሌለር ቢሮ ሰዎች ሁሉ ወጥተው ወደ የቤታቸው ከሄዱና ከመንገዱ ወደ ቢሮ የሚያስገባው ትልቁ በር ከተቀረቀረ በኋላ ማለት ነው፣ ቀሪ ድርሻችንን ለማምጣት የተለያዩ እቃዎች እያንጠለጠልን ወደ ታችኛው ቢሮ መክተል ጀመርን። ፒተር፣ አባባ እና አቶ ፋንዳን በጠባቧ ደረጃ ቁልቁል ሰከም ሰከም እያሉ የወከባ ትእዛዝ ያስተላልፋሉ። አና ሂጅና ከማሞቂያው ሙቅ ውሃ ይዘሽ ነይ፣ ማርጎት ባል ይዘሽ ነይ፣ ሁሉም ሰው ወደ ስራ ዳይ። ያዋክቡናል። በስትሮበሪ ማዕት ተፋፍጎ ወደ ነበረው ኩሽና ገባው። ሆዴ ውስጥ እንግዳ ስሜት ይሰማኛል። እንዴት የሚገርም ትዕይንት መሰለሽ ኬቲ! የሚስጥራዊ ቤት ሰዎች ብቸኞቹ ሚስጥረኞቻቸውና ረዳቶቻቸው ታችኛው ቢሮ ውስጥ በትሪ በትሪ በተደረደረው ስትሮቨሪ ዙሪያ እንዴት እንደምንመሰመስ ባየሽ። ሜፔ ወደዚያ፣ አቶ ዱንሴል ወደዚህ፣ አባባ በዚህ በኩል፣ ፒተር በዚያ በኩል፣ ማርጎት ወደዛ፣ አቶ ፋንዳን ወዲህ። ምን አለፋሽ ኬቲ! ታላቁ የስትሮቨሪ ግርግር ተብሎ ሊሰየም ይችላል። በዛ ላይ ምሽት እንኳን አይደል፣ እኩለ ቀን ላይ። በእርግጥ መስኮቶቹ ስለተጋረዱ ከታች በመንገዱ የሚተላለፈው ሰው ግርግሩ ማየት አይችልም።
ቢሆንም የሚከፈቱና የሚዘጉ በሮች ጓጓታና ሰዎቻችን እየተጫጫሁ የሚነጋገሩት ነገር እንዴት ሽብር ለቆብኝ እንደነበር ልነግርሽ አልችልም። አሁን እነት ተደብቀናል ማለት ነው የሚል ሐሳብ ድንገት ገረፍ አርጎኝ አለፈ። እዚህ ላይ ከዚህ ሁሉ የጨለማ ቆይታ በኋላ ይፋ ወጥተሽ እንደገና ከአለም ጋር መገናኘት ስለምትችይበት ሁኔታ ስታስቢ ምን አይነት እንግዳ ስሜት እንደሚሰማሽ ካልደረሰብሽ አታውቂው። ሙቁሃ እየቀዳሁበት የነበረው ኒኬል ሳህን ሞላ። ሳህኑን ብድግ አድርጌው ከቢሮ ወጣሁና እንደገና በጠባባው ደረጃ ወደ ላይ ማለትም ወደ ሚስጥራዊ ቤታችን። እዚህ የተቀሩት አባላት ኩሽና ውስጥ ባለው የሥራ ጠረጴዛ ዙሪያ ተኩልኩለው ስትሮበሪውን እየመረጡና ለጭማቂ የሚሆነውን በአንድ ባሊ፣ ለጃም የሚሆነውን በሌላ ባሊ፣ የተበላሸውን ደግሞ በሌላ ቃ ያደረጉ ነው። ቢያንስ የተቀመጡት ይሄንን ለማድረግ ነበር። ግን ደግሞ ባሊዎቹ ከሚገቡት ስትሮበሪዎች ወደ መራጮቹ አፎች የሚገቡ ይበዛሉ። ሌላ ተጨማሪ ባሊ አስፈለገና ፒተር እንደገና ወደ ታች የቢሮ ኩሽና ወረደ። ግን ደረጃውን ጨርሶ ገና ወደ ቢሮ ኩሽና ገባ ከመአለቱ የቢሮ የመጥሪያ ደወል ሁለት ተደወለ። ፒተርን አያደርግሽ ጌቲ፣ ባሊ ያለ ምን ያለ ወዲያው እንደ አይጥ በጠባባው ደረጃ ሽራ ለልሽና ወደኛ የሚያስገባውን በር ክርችም በስትሮበሪዎቹ ዙሪያ እንደ ተኮለኮልን ትግስታተን መቁነጥ ጀመርን። ከናዋራቸው የመጡ ስትሮበሪዎች የግድ መታጠብ አለባቸው። ቧንቧ መክፈት ግን አንችልም። ምክንያቱም በምንም ምክንያት የማይሻረው የቤታችን ህግ ከታች ቢሮ ውስጥ ሰው እንዳለ ከታወቀ በፍሳሽ ዱቦቹ አማካኝነት ድምጽ እንዳይሾልክብሽ ቧንቧ መክፈት ክልክል ነው ይላል። ሁላችንም በሚገባ የምናከብረው ህግ ነው። ቀኑ 7 ሰዓት ላይ አቶ ዱንሴል ወደኛ መጣና መጥሪያውን የደወለው ፖስተኛ እንደነበረና የመጣበት ጉዳይ ጨርሶ መሄዱን ነግሮን ተመለሰ። ወዲያው ፒተር ባሊውን ለማምጣት እንደገና በጥድፊያ ወደታች ወረደ። ክሊው ክሊው እንደገና የመጥሪያው ደወል። ፒተር ቀኝ ኋላ ዙሮ ይሽከረከርና እግሬው ጭኝ ወደ ላይ የመጣ ያለ ሰው ካለ ድምጽ ለመስማት ይችል እንደሆነ ብዬ በቀጥታ ወደ መተላለፊያው ቀረባልኩ። መጀመሪያ ወደኛ በሚያስገባው በር አጠገብ ቆመ ብዬ አዳመጥኩ። ከዛ በእግሬ ጣቶች እንደ ድመት በጥንቃቄ እየረገጥኩ ወደ ደረጃ ጫፍ ተጠጋሁ። በመጨረሻ ፒተርም እኔ እስካለሁበት ድረስ መጣና ልክ ሁለት ሌቦች ትንፋሻችንን አመቀን አድፍጠን ማዳመጥ ቀጠልን። ምንም አይነት የእንግዳ ሰው ድምጽ አይሰማም። ፒተር አሁንም ሹክክ እያለ ይበልጥ ወደ ታች ተጠጋ። መሃል ላይ ቆም ብሎ ጥቂት አዳመጠና በሹክሹካ ድምጽ ቤቤ ሲል ተጣራ። ምንም መልስ የለም። እንደገና ቤቤ የፒተር ድምጽ ከታች በሚወጣው የግርግር ድምጽ ተዋጠ። በዝግታ እንቅስቃሴ ይበልጡ መጠቃት ጀመረ። ተጠጋ። ኩሽናው በር አጠገብ ደረሰ። ጥቂት ሲያዳምጥ ቆየና ዘው ብሎ ኩሽና ውስጥ ገባ። ደረጃው ጫፍ ላይ እንደቆም በተወጠረ ስሜት ቁልቁል እያየው ቆየው። ፒተር ምን ታደርጋለህ እዚህ? አካውንታንቱ እኮ መጥቶ እዚህ ነው ያለው። በል ቶሎ ወደ ላይ ቶሎ ውጣ። የአቶ ኩፔሽ የሽክሹክታ ማስጠንቀቂያ ነበር። ፒተር ቁና ቁና እየተነፈሰ ተመልሶ መጣና ተያይዘን ወደ ላይ ወጣን። ወደ እኛ የሚያስገባውን በር ከረቸምን። በስትሮበሪ በተሞላው ጠረጴዛችን ዙሪያ ተቀምጠን እየተጠባበቅን ሳለን 7:30 ላይ አቶ ክሌራ ወደ እኛ መጣ። ገና ከበሩ እያወራን ነበርና የገባው ድምፁን ስንሰማ ሁላችንም እፎ ያለን። ሀይደ ይሄ ስትሮበሪ የሚባል ነገር መድረሻ ሳጣኝ እኮ ጎበዝ። መኖሪያ ቤቴ እድሜ ለመፔ ስትሮበሪ በስትሮበሪ ሆኗል። እዚህ ቢሮ ስትሮበሪ በስትሮበሪ፣ ወዲህ ባይ ስትሮበሪ፣ ወዲያ ባይ ስትሮበሪ፣ ቢሸተኝ ስትሮበሪ። ለጉድ እያማረረ መካከለኛውን የጋራ ክፍላችንን እያቋረጠ እኛ ተሰብስበን ወዳለንበት ወደ ኩሽናው ሲቃረብ ድምፁ ይሰማናል። እንዴት ያለ ዕዳ ነው! ቢቸግረኝ እንደው ለአፍታም ቢሆን ብገላገል ብዬ እኮ ነው ወደ እናንተ መምጣቴ። ተሰባስባችሁ ምን እያጠባችሁ ነው? የፈጣሪ አለ እዚህም ስትሮበሪ። ወጣም ወረደም ኬቲሻ፣ ቤታችን የስትሮበሪ ፋብሪካ ይመስላል እልሻለሁ። ስትሮበሪ መምረጥ፣ ስትሮበሪ ማጠብ፣ መላጥ፣ ማላቆጥ፣ ማሸግ፣ መጭመቅ፣ በጠርሙስ መሙላት ወዘተ። ምሽት ላይ ከምርቶቻችን መሃል 2 ጆጎች ለገበታ ቀርበው ተከፈቱ። አባባ በሚገርምሽ ቅልጥፍና የስትሮበሪ ጃም ሰራባቸው። በማግስቱ ጠዋት ሌላ 2 ጆጎች ቀረቡና ተከፈቱ። ከሰዓት በኋላ 2 ሌላ 4 ጆግ። ወይዘሮ ፋንዳን ለስትሮበሪ የሚገባውን ትክክለኛ የሙቀት ደረጃ የጠበቀችና በአጠቃላይ ነገረ ነገሩን ያወቀችበት አትመስልም። አሁን በየምሽቱ የስትሮበሪ ጃም የሚያዘጋጅልን አባባ ነው።
መረቃችን ውስጥ ስትሮበሪ ይገባል። የዱቄት ወተታችን ውስጥ ስትሮበሪ ይገባል። ዳቦ በቅቤያችን የምንበላው በስትሮበሪ ነው። ከማንኛውም ምግብ በኋላ መደምደሚያው ስትሮበሪ ነው። ስትሮበሪ በስኳር፣ ስትሮበሪ በጨው፣ ስትሮበሪ በሮሚ፣ ስትሮበሪ ዳቦ፣ ስትሮበሪ ባዶውን ሁለት ቀን ሙሉ ያለማቋረጥ በስትሮበሪ ላይ ስትሮበሪ። በኋላ ግን እግዜር ይስጠው እሱም አለቀ፣ እኛም ተገላገልን። በሚገባ ተጠቅሞ በየጠርሙስና በየጆጉ የታሸጉትም በየሳጥኑ ተቆለፈበት። ሰማሽ አይደል አና? አለች ማርጎት። እዛ መንገዱ መታጠፊያ ላይ ያለው ባለአትክልት ግሮሰሪ ሰውዬ እኮ የአተር እሸት ላከልን አሉ። ብታይ አንድ አገር አተር እሸት ቢያንስ 10 ኪሎ ይሆናል። ደስቷ መጠን አልነበረውም። አዎ ሰማሁ፣ በጣም ጥሩ ሰው ነው በማለት መለስኩላት። በእርግጥም የሰውየው ቅንነት የሚደነቅ ነው። ግን ኬቲ፣ አተር እሸት ማለት እንዴት የሚያስመርር ስራ እንዳለው ብታውቂ ምን ነው በቀረብኝ። ምን ነው ሺህ ዓመት አተር እሸት ባይበላ ነው የምትይው? አቤት ጣጣው! ቅዳሜ ጠዋት አተር እሸት የመፈልፈል ስራ ስላለ ሁላችሁም እንድትረዱ በማለት እማማ ትእዛዝ አስተላለፈች። መካከለኛው የጋራ ክፍል ውስጥ ተሰባስበን ላለነው በሙሉ እንዳለችውም ዛሬ ጠዋት ትልቁ የነጭ ሳህን እስከ አፉ በአተር እሸት እንደተሞላ ጠረጴዛው ላይ ግቡ ብሎ ጠበቀን። አተር እሸት መፈልፈል በጣም አሰልቺ ስራ ነው። ማየት ያለብሽ ግን ሌላኛውን ጉድ ነው ኬቲ። የትኛውን አትኝም? የተፈለፈለውን አተር እሸት አንድ በአንድ እያነሳሽ የላይኛውን ስስ ቆዳውን የመላጡ ስራ፣ የውስጠኛው ቆዳው የተላጠው አተር እሸት እንዴት ጥርስ ላይ እንደሚለሰልስና እንዴት እንደሚጣፍጥ ብዙ ሰዎች የሚያውቁ አይመስለኝም። በልተሽ የምትጠቢው እንዳይመስልሽ። ፍልፍሉን በቀጥታ እየበላሽ አንድ ጣሳ መጨረሽ ያቃተሽ ሴትዮ ቆዳው የተላጠለትን ቢሰጡሽ ሶስት ጣሳ ትጨርሻለሽ። መቼም ጥሩ ነገር በዋዛ አይገኝም አይደል? የተፈለፈለ አተር እሸት አንድ በአንድ እያነሳሽ ስስ ቆዳውን የውስጡን ስጋ ሳትጎጂ ማለት ነው። መላጥ ምን ያህል ከባድ ጥንቃቄ የሚፈልግ አታካሽ ስራ እንደሆነ ካልሞከርሹ አይገባሽም። ምናልባት ረቂቅ ስራዎች በመስራት እጆቹ ለሰለጠኑለት የጥርስ ሐኪምም ሆነ ብዙ ትዕግስትና ጥንቃቄ በሚፈልጉ የቢሮ ሰራተኞች ብዙም የሚያስጨንቅ ስራ ላይሆን ይችላል። ለእንደኔ አይነቷ ትዕግስት የለሽና ቁንጥንጥ ልጃገረድ ግን እንዴት አበሳ ሊሆንባት እንደሚችል አንቺው ገምችው። ስራውን የጀመርነው ከጠዋቱ 3:30 ላይ ነበር። 4:30 ላይ ትክት እንደማለት ሲለኝ ብድግ አልኩ። 5:30 ላይ እንደገና ጉብ አልኩበት። በተደጋጋሚ የሚነገረው የአሰራር መመሪያ ጆሮዬን አዛገው ነው የምልሽ። ለመፈልፈል መጀመሪያ እሸቱን ከወደ ጫፉ አጠፍ ማድረግ፣ መሀል ለመሀል የሚሄደውን ክር መሰል ነገር ከላይ ወደ ታች መተርተር፣ ከዛ እንደ መጠምዘዝ ማድረግ። መመሪያው ይቀጥላል። የውስጠኛው ቆዳ ለመላጥ ደግሞ ፍሬው ከላይ ሰርጎድ ከሚልበት በጥፍር ወይም በሹል ነገር ቀረፍ ማድረግ፣ ቅራፊዋን በሌባ ጣትና በአውራ ጣት ጫፍ ቆንጠጥ አድርጎ መያዝ፣ በጥንቃቄ ወደ ታች መጎተት፣ ስሱን ልጣጭ በአንድ እቃ የውስጡን ስጋ ደግሞ በሌላ እቃ ማጠራቀም። የውስጠኛው ስጋ መቀረፍ የለበትም፣ መሰንጠቅ የለበትም፣ መጨፍለቅ የለበትም። አየሽልኝ ጉዳችንን? የሰዓት ሞተር ወይም የራዲዮ ሰርኪዩት የምንሰራ አንመስልም? ሁሉ ነገር አረንጓዴ እስኪሆንብኝ ድረስ አተር እሸቱ አይኔ ላይ ደነሰብኝ እኮ ነው የምልሽ። ጠረጴዛው መሀል ገና ሊፈለፈል የቀረበው እሸት አረንጓዴ፣ በእቃ የሚያጠራቅሙት ክብ ክብ ሚጢጥዬ አተሮች አረንጓዴ፣ በሌላ እቃ የሚጠራቀሙት ልጣጭ አረንጓዴ፣ ከእያንዳንዷ ፍሬ እየተፈለፈለ የሚጠራቀመው ስስ ሽፋን አረንጓዴ፣ ሽፋኑ የተነሳለት የውስጠኛው ለስላሳ ስጋ ይብሱኑ ደማቅ አረንጓዴ አረንጓዴ አረንጓዴ። ምን አባቴ ልሁን? ስራውን አላቆምና ካጠገቡ አርቅ ነገር በአንድ ቃል እንዲወርዱብኝ እድል ልሰጣቸው ሆነ። ቢቸግረኝ ስለዚህ ስለተረገመ አረንጓዴ ጉድ ላለማሰብ ስል በአይምሮዬ የመጣልኝን አርቲ ቡርቲ ሁሉ እየፈለፈልኩ አስቃቸው ጀመር። ይህም ቢሆን ብዙም አላስኬደኝም። ቀስ በቀስ ድምፄን መስማት እስኪያስጠላቸው ድረስ ለጉድ ሰለችኋቸው። የሆነ ሆኖ እያንዳንዷን ፍሬ በላጥኩ ቁጥር በአንድ ነገር ላይ ከምንጊዜውም በላይ እርግጠኛነቴ ጨመረ። በምንም አይነት በምንም ተአምር ያሻውን አይነት አስገዳጅ ሁኔታ ቢፈጠር የቤት እመቤት ሆኜ መቅረት እንደሌለብኝ እግዜር ይስጣቸው። 6 ሰዓት ላይ በቁርስ ሰበብ ከአረንጓዴ ጉድ ገላገሉ። ምን ዋጋ አለው? እንደገና ተመለስንበትና ከ6:30 እስከ 7:15 የፍሬዎቹን ስስ ሽፋን ስንልጥ ቆየን። እንደ ማመም ሲጀመር ነበር ስራው ያቆመው። ሌሎቹም ቢሆኑ ምን ያህል እንደታከታቸው በደንብ ያስታውቅባቸዋል።
አስር ሰዓት ላይ እንቅልፍ እንቅልፍ አለኝና ወደ ክፍሊ ገብቼ ጋደማል። አይኖቼን ጨፍኝ እንኳን ከዛ ከቀፋፊ የአደረሸት ምስል መሸሽ አልቻልኩም። ያንቺው አና ቅዳሜ ሐምሌ 15 1944 ውድ ኬቲ፣ እነሚፒ አንድ አሪፍ መጽሐፍ ከላይብረሪ ተውሰው አመጡልኝ። ገና ርዕሱን ስታዩ ነው ለጉድ ፈተና ውስጥ የሚከተሽ። What do you think of the modern young girl? ይልሻል እና ዛሬ የማወራሽ ስለዚህ ጉዳይ ይሆናል። የዚህ መጽሐፍ ደራሲ የዘመኑ ወጣት ስላለበት ችግር ከሀስከፈ ታብጠለጥላለች። ይህን ስታደርግ ግን እንደ አብዛኞቹ ሀያሲዎች የዘመኑ ወጣት ምንም ራዕይ የሌለው ከንቱ የማይረባ የሚል ግትር አቋም ይዛ አይደለም። ይልቁንም ወጣቶች ከልብ ፍላጎቱ ቢኖራቸው ይበልጥ ያደገ ይበልጥ ያማረና ከዚህ እጅግ የተሻለ ዓለም ለመገንባት ሁሉ ነገር በእጃቸው ያለ ነው። ችግሩ ምንም እርባና በሌለው የዕለት ተዕለት አርቲቡርቲ ራሳቸውን መተብተባቸውና ዋናው ነገር ዋናውን መብት ማየት ያለመቻላቸው ነው የሚል ጠንካራ አመለካከት ነው ያላት። ይቺ ጸሐፊ በዚህ መጽሐፏ በእያንዳንዷ ክፍሎችማ ስለኔ ነው እንደ የጻፈችው እስክል ድረስ ነው ስሜቴ የነቀነቀው። ለዚህም ነው ኬትዬ ዛሬ ቢያንስ ለአንቺ ሙሉ በሙሉ እርቃኔን ቆሜ ልታይሽ የፈለግኩትና ለዚህ ሴትዮ ወቀሳዎች አግባብ ያላቸው የመሰሉኝን መከላከያዎቼን ለማቅረብ የተነሳሁት። ለጥቂት ጊዜም ቢሆን የሚያውቀኝ ማንም ሰው ይገርመዋል ብዬ የምገምተው አንድ በጣም የተለየ ነገር በባህሬ ውስጥ አለ። ይኸውም ስለ ራሴ ያለኝ እውቀት ነው። ራሴም ሆነ ድርጊቶቼን ልክ ሌላ ሰው እንደሚያየኝ ከውጭ ቆሜ ማየት እችላለሁ። ሁሉም ሰው የሚያውቃትን የሁል ጊዜዋን አና ያለምንም ግብዝነት ምክንያቶቿን ልደረድርላት ሳልሞክር እንደ ማንኛውም የውጭ ሰው ጥሩ ጎኗን፣ መጥፎ ጎኗን ማየት እችላለሁ። ይህ ራስን ማወቅ አንድም ጊዜ ለአፍታ እንኳን ከአይምሮ ይርቆ አያውቅም። አፌን በከፈትኩ ቁጥር የተናገርኩት ነገር ገና ከሰሚው ጆሮ እንኳን ሙሉ በሙሉ ሳይደርስ ነው። አአ ይህንን ነገር ማለት የነበረብኝ ከዚህ በተለየ መንገድ ነበር ወይ ደግሞ አዎ ማለት የነበረብኝ ነገር በትክክል ብየዋለሁ በማለት የገዛ አባባሌን የምገመግመው። በእርግጥ ራሴን በራሴ የምኮንንባቸው ብዙ ነገሮች አሉ። ሁሉ ልዘረዝር ብችል ጊዜ መፍጀት ይሆንብኛል እንጂ አባባ ያኔ ልጆች ሁሉ የራሳቸውን አስተዳደግ በጥንቃቄ መከታተልና ማድረቅ ያለባቸው ራሳቸው ናቸው ይለኝ የነበረውን ነገር አሁን እያደር በደንብ እየገባኝ መጥቷል። አዎ ወላጆች ለልጆቻቸው ማድረግ የሚችሉት ነገር ቢኖር በየጊዜው ጥሩ ምክር መስጠትና ትክክለኛውን አቅጣጫ ማሳየት ብቻ ነው። በተረፈ በአጠቃላይ ማንነታቸውም ሆነ በስተመጨረሻ የሚያደርጉትን ሰብአዊ ብቃትና ባህሪ የመገንባቱ ስራ የማንም ሳይሆን የልጆቹ የራሳቸው ነው። ይሄ ብቻ እንዳይመስልሽ ኬቲ፣ ማለቂያ የሌለው ወኔና ጽናት በውስጤ አለ። ምንጊዜም የሚሰማኝ ምን ያህል ጠንካራ እንደሆንኩ ነው። ብዙ ችግር መቋቋም እንደምችል ይታወቀኛል። ይህ ደግሞ ትልቅ ነጻነት ሰጥቶኛል። የወጣትነት ብርታትና ውበት እንዲሰማኝ አድርጎኛል። ይህ ነገር በውስጤ መኖሩ ለመጀመሪያ ጊዜ የታወቀኝ ዕለት ደስታዬ ወሰን አልነበረው። ምክንያቱም ለማንም ሰው የማይቀሩለትና ምንም አይነት ማምለጫ የሌላቸው የህይወት ስንክሳሮችና መራራ ዱላዎች ተራዬ ደርሶ ወደ እኔ በሚመጡበት ጊዜ በቀላሉ እንደማልንበረከክላቸው እርግጠኛ የሆንኩት ያኔ ነው። ለነገሩ ኬትዬ፣ ስለ እነዚህ ነገሮች ከዚህ በፊት ደጋግሜ አውርቼልሻለሁ። አሁን መምጣት የፈለግኩት እማማና አባባ እኔን የመረዳት ችግር አለባቸው ወደሚለው ርዕስ ነው። አዎ አባባና እማማ ከውልደት እስከ እድገቴ ከሚገባው በላይ ሲያሞላቅቁኝ ነው የኖሩት። ፍቅራቸውንም ያለ ገደብ ሰጥተውኛል። በሙሉ አቅማቸው ጥላ ከለላ ሆነውልኛል። ማንኛውም ወላጅ ለልጁ ማድረግ የሚችለውን ሁሉ አድርገውልኛል። ይሁን እንጂ እኔ ግን ለዚህ ሁሉ ጊዜ እጅግ በሚያስፈራ ብቸኝነት ተውጬ ብቻዬን አውላላ ሜዳ ላይ የተጣልኩ አይነት እየተሰማኝ ችግሬን የሚረዳኝና አይዞሽ የሚለኝ አጥቼ ጭንቀት እያብሰለሰለኝ የሚይዘው የሚጨብጠው እየጠፋኝ ነው የኖርኩት። አባባ በውስጤ የሚንከተከተውን የመንፈስ አመጽ ለመጋራት ያላደረገው ጥረት የለም ማለት ይቻላል። ይሁን እንጂ እኔ ላይ ሊያመጣው የቻለው ምንም አይነት ለውጥ አልነበረም። ራሴን በራሴን ያዳንኩት በባህሬ ውስጥ የነበረውን ስህተት አንድ በአንድ እየመከርኩና በራሴ ዳኝነት ራሴን እየከሰስኩ ነው ተዘፍቄ ከነበረው የቀን ጨለማ ቀስ በቀስ መውጣት የቻልኩት። ያንን ሁሉ ጊዜ ብቻዬን ስታገል እንዴት ነው አባባ ድጋፍ ሊሆነኝ አልቻለው? ሊያግዘኝ ሊደግፈኝ ከልቡ እየፈለገ ለምንድነው አንድም ቀን ኢላማውን መምታት ተሳክቶለት የማያውቀው?
አዎ ኬቲ የአባባ ችግር የተሳሳተ መንገድ ለመጠቀም መሞከሩ ነው። ምን ጊዜም የሚያወራኝ እንደ ልጅ ነው። በራሱ ጊዜ በሚያልፍና እድሜ በጨመረ ቁጥር በሚፈራረቅ ያስተሳሰብ ችግር ውስጥ እየተጓዘች እንዳለች ልክ እንደ ማንኛውም ልጅ። በእርግጥ ይሄ አባባሌ እስካሁን ስለ አባባ ስነግርሽ ከነበረው ጋር የሚጋጭ ይመስላል። ምክንያቱም ከማንም በላይ የሚቀርበኝና የሁዱን የሚያወራኝ አንድ ሰው ቢኖር አባባ እንደሆነ እኔም ከማውቀው በማይተናነስ ታውቂያለሽ። ትክክለኛ አይምሮ እንዳለኝ እንዳውቅና ያለመሸማቀቅ በራሴ ለመተማመን እንድችል የሚያደርገኝ እንኳን እሱ ብቻ ነው። ያም ሆኖ አባባ ስለኔ ያልተረዳው አንድ ትልቅ ነገር አለ። ለኔ እንደ ተራራ ከገባሁበት ዓላማዬ ጫፍ ለመድረስ ከማደርገው የዕለት ተዕለት ትግል የሚበልጥብኝ ምንም ነገር እንደሌለ አያውቅም። በየጊዜው የሚለኝና ለእኔ የማይዋጡልኝ አባባሎች አሉ። ይሄ እኮ የእድሜ ጉዳይ ነው። አየሽ፣ በዚህ እድሜ ያሉ ልጃገረዶች ሊያስረዳኝ ይሞክራል። ሌሎችም ልጃገረዶች እኮ ወይ ደግሞ አይዞሽ፣ ይሄ በራሱ ጊዜ የሚያልፍ ችግር ነው እያለ እኔ እንደዚህ አይነት ነገር መስማት ነበር ከምንም በላይ የምጠላው። ልክ እንደ ማንኛውም አንዲት ልጃገረድ መቆጠርን ነበር የማልፈልገው። አናነኝና በአናነቴ ብቻ ልታይ ነበር የምለው። ይህንን ነው አባባ ያላወቀልኝ። በዚህ ላይ ማንም ይሁንማ ስለ ራሱ ብዙ ካልነገረኝ በቀር እኔ የልቤን ላወራው አልችልም። ከአባባም ጋር ያለኝ ሌላው ችግር ይሄ ነው። አዎ ስለ አባባ የማውቀው ነገር ከቁጥር የሚገባ አይደለም ማለት ይቻላል። ስለዚህ ከዚህ ይበልጥ ልቀርበው የሚችልበት ሁኔታ ያለ አይመስለኝም። አባባ ምን ጊዜም ሊቀርበኝ የሚሞክረው አንድ ትልቅ ሰው አንዲት ትንሽ ልጅ፣ ወይ ደግሞ አንድ አባት አንዲት ታዳጊ ልጁን በሚቀርብበት የተለመደ መንገድ ነው። ደጋግሞ የሚያወራልኝ እሱም በጊዜው በእነዚህ አይነቶቹ እድሜ ወለድ ችግር ውስጥ ያለፈ ስለመሆኑና ችግሮቹም በየራሳቸው ጊዜ እንደሚያልፉ ያለውን እምነት ነው። የአባባ ትልቁ ችግር ውስጣዊ ስሜቴን ልክ እንደ ጓደኛ የሆኑ ሊያዳምጥልኝ ያለመቻሉ ነው። የቱን ያህል ቢጥር ይህን ማድረግ አልቻለም። እነዚህ ነገሮች ናቸው ስለ ሕይወት ያለኝ አጠቃላይ አመለካከትም ሆነ ከብዙ ጥናት በኋላ የደረስኩባቸው ድምዳሜዎች ያለምንም ከማካፈል እንድቆጥብ ያደረጉኝ። ዲያሪ ላይ ከመቸክቸክና ከስንት አንዴ ደግሞ ለማርጎት ከመተንፈሴ በቀር አይምሮዬን ክፉኛ እየረበሹ ሰላም የሚነሱ ነገሮች ሁሉ ከአባባ ደብቄን የኖርኩት ምንም አይነት አመለካከቴን አካፍየው አላውቅም። አዎ ኬቲ፣ አባባን ስገፈውና ጭራሹኑ እንዲርቀኝ ሳደርገው እንደኖርኩ አሁን በደንብ ይታወቀኛል። ከዚህ የተለየ ማድረግ የሚችልበት ሁኔታ አልነበረም። ሙሉ በሙሉ ደመነፍሴና ውስጣዊው ስሜቴ በመራኝ መንገድ ነው ስጓዝ የኖርኩት። ቢሆንም የአእምሮ ሰላሜን ለማግኘት ከሁሉ የተሻለ መስሎ በታየኝና የኋላ ኋላም ትክክል እንዳልነበርኩ ባረጋገጥኩበት መንገድ ነው ጉዞዬን ያካሄድኩት። ምክንያቱም ልወጣው የጀመርኩትን ትልቁን ተራራ ገና በማጋመስ ላይ ባለሁበት ጊዜ ከዚህም ከዚያም የሚሰነዘሩብኝን እርማቶች ሁሉ ልቀበል ብዬ ቢሆን ኖሮ በስንት መከራ የገባሁበትን መረጋጋትና በራስ መተማመን ከናካቴውን እጆ ነበር ማለት ነው። ከሌላ ይቅርና አባባም ቢሆን በቀኖና የደደረ እርማት መቀበል አይችልም። ይገርምሻል ኬቲ፣ ለአባባ የልቤ ሚስጥር አካፍየው ያለማወቂ እንዳለ ሆኖ ገደብ በሌለው ግልፍተኛነቴ ከእኔ ምን ያህል እንዳራኩት ይታወቀኛል። አሁን በጣም እያሳሰበኝ ያለው ጉዳይ ይህ ነው። ለምንድነው አባባ የአቅሙን ሁሉ ሊቀርበኝና ሊረዳኝ እንደሚጥር እያወቅ ልደሰት ሲገባኝ የመበሳጭበት? በተለይ የበላይ ሆኖ ላስተምርሽ ሲለኝማ ምን ያህል ትዕግስቴ እንደሚከዳኝ አትጠይቂ። የሚያሳየኝ የፍቅር አቀራረብ እንኳን ልጁ ስለሆንኩ ብቻ ማድረግ ስላለበት የሚያደርገው ነው መስሎ የሚታየኝ። አሁን ቢሆን ከምንም በላይ የምፈልገው ስለ እሱ ባለኝ ስሜት ላይ እርግጠኛ እስክሆን ድረስ አባባ ሰላም እንዲሰጠኝና እንደ ፍጥር ጥሬ እንደሆን እንዲተወኝ ነው። ምክንያቱም ባለፈው ጊዜ ሳይቸግረው ነካክቶኝ ህሊናዬን አስቶኝ ያንን አጸያፊ ደብዳቤ ከጻፍኩለት ወዲህ እንዴት በጸጸት እየታኘኩ እንዳለው እኔ ብቻ ነኝ የማውቀው። ኦኬቲ፣ በሁሉም መንገድ ትዕግስተኛና ጠንካራ መሆን እንዴት ከባድ ነው። የሚገርምሽ ነገር ከምንም በላይ የምበሳጭበት ትልቁ ነገር ይህ አይደለም። በጭራሽ ከአባባ የበለጠ መንፈሴን ወጥሮት የሚገኘው ፒተር ነው። በሁለታችን መሃል ሲካሄድ በቆየው ቀዝቃዛ ጦርነት አሸናፊው እንደ ወንድነቱ ማለት ነው እሱ በመሆን ፈንታ እኔ እንደሆንኩ በሚገባ አውቃለሁ። የፒተርን ምስል አንጎሌ ውስጥ ደህና አድርጌ ቀርጨዋለሁ። የሚወደው የሚያፈቅረው ጓደኛ የሚሆነው ሰው ያጣ ዝምተኛ፣ ገለልተኛ፣ ስስሜት ያለውና
አስተውሎ ላይዮ ተወዳጅ ልጅ አድርጌ ሲየዋለሁ። እኔም ብሆን የልቤን ሁሉ የማፈስለት አንድ በህይወት ያለ ሰው ክፉኛ ያስፈልገኝ ስለነበረ ነው። ትክክለኛ የህይወት መንገድ ለመጓዝ በማደርገው የማያቋርጥ ትግል አይዞሽ የሚለኝና በቅንነት የሚረዳኝ አንድ ጓደኛ ያስፈልገኝ ነበር። የምፈልገውን አገኘው። በዝግታ ግን ምንም በማያጠራጥር ሁኔታ ፒተርን ወደ እኔ ላቀርበውና ጓደኛዬ ላደርገው ቻልኩ። በስተመጨረሻ ግን በሁለታችን ማለት የተፈጠረው ቅርርብ ጥሩ ደረጃ ላይ ካደረስኩት በኋላ ማለት ነው፣ ግንኙነታችን ባሰብኩት አቅጣጫ መሄዱ ቀርቶ ወደ ተራ ጓደኝነት እያደገ መጣልሻ። በኋላ ኋላ ሳስበው ይህ እንዳይሆን ማድረግ የነበረብኝን ሁሉ እንዳላደረግኩኝ ገባኝ። ከፒተር ጋር ያለወራ ነው ያልተካፈል ነው የግል ሚስጥር ያለ እንዳይመስልሽ። እኔም ሆንኩ እሱ ለሌላ ለማንም ፍጡር የማንተነፍሳትን ሚስጥራችንን እስከ መለዋወጥ ድረስ ተቀራርበናል። ያም ሆኖ ይኸው እስካሁን ድረስ ልቤንና መንፈሴን አሸፍተውት በነበሩትና አሁንም እያሸፈቱት ባሉት በእነዚያ የተፈጥሮ ተአምር በግልጽ በሚታይባቸው የሰውነታችን ክፍሎች ተነካክተን አናውቅም። ይህንን ፒተር ብሎ ልጅ ምን አባቴ ማድረግ እንዳለብኝ አሁንም አላውቅም። የሚያሳየኝ የፍቅር ስሜት ሁሉ የማይመስል ነው ማለት ነው? ወይስ ሌሎቹንም እንደሚያፍራቸው ሁሉ እኔንም ያፍረኝ ይሆን? በነገራችን ላይ ለችግሩ መፈጠር የኔም እጅ አለበት። እውነተኛ የፍቅር ጓደኝነት ስሜት ለመፍጠር ከነበረኝ ጠንካራ ፍላጎት የተነሳ አንድ ስህተት ሰርቻለሁ። እኔ በጉጉት እየጠበኩትና እሱ እየፈዘዘብኝ ሲያስቸግረኝ አካሄዱን ቀየርኩና ጓደኝነታችንን በእህትና ወንድምነት አቅጣጫ እንዲዳብር በማድረግ ይበልጥ ልቀርበው ጣርኩ። የመጀመሪያው መንገድ በማጠናከር የቀሩኝን የተለያዩ አማራጮች ሁሉ መፈለግና መሞከር ሲገባኝ፣ ፒተር መፈቀር በጣም እንደሚፈልግ አውቃለሁ። ከኔ የያዘው ፍቅርም ከዕለት ወደ ዕለት እያደገ ሲመጣ በደንብ ይታየኛል። በየጊዜው እየተገናኘን ከምናደርጋቸው ጭውውቶች፣ አልፎ አልፎ ከምናደርጋቸው መተሻሸቶች ብቻ እንኳን ደስታን እንደሚያገኝ ያውቃል። ይህ አይነቱ ግንኙነታችን እኔ ላይ የሚፈጥርብኝ ስሜት ግን ምን ያህል ፈታኝ መሰለሽ ጌቲ? ተለያይተን አፍታም ሳንቆይ እንደገና ተመልሰን አግኙ አግኙ፣ ሌላ እድል ሞክሪ ሞክሪ የሚል እጅግ ፈታኝ ስሜት። እንዲህም ሆኖ ግን ይፋ አውጥቼ የሆዴን ልዘረግፍለት ክፉኛ ስመኘው የኖርኩትን ጉዳይ ዳርዳር ከማለት አርፌ በቀጥታ ልገልጽለት ከምችልበት ቀን መምጣቱ እያጠራጠረኝ ነው። ፒተር ለሱ ለራሱ ከሚታወቀው በላይ ነው ወደ እኔ ያቀረቡ። አሁን የሙጥኝ አይነት ተጣብቆብኝ ነው የሚገኘው። እናም በምን መንገድ ልላቀቀውና ከላይ ላይ ወርዶ በራሱ እግሮች እንዲቆም ላደርገው እንደምችል ለጊዜው አይታየኝም። የሚፈልገውን አይነት ጓደኛ ሊሆንልኝ እንደማይችልና በአይምሮ ደረጃም ጨርሶ ሊመጥነኝ የሚችልበት ሁኔታ እንደማይመጣ ሲገባኝ ቢያንስ አሁን ካለበት የአመለካከት ጥበት በመጠኑም ቢሆን ወጣ ላደርገውና የወጣትነት እድሜውን እንዲጠቀምበት ልረዳው የሚችልበት መንገድ ለማግኘት የአቅሜን ሁሉ መጣር እንዳለብኝ አስብ። ብቸኝነት የሚባለው ነገር በጥልቅ ሲመረመር ማደሪያውና መፈንጫው የእርጅና ዘመን ሳይሆን የወጣትነት ዘመን ነው። ይህ አባባል የሆነ መጽሐፍ ላይ ካነበብኩት ጀምሮ ሁልጊዜ የማስታውሰውና ትክክል መሆኑ በሚገባ ያረጋገጥኩት ነው። ታዲያ እዚህ እኛ ጋር ያሉት ትልልቅ ሰዎቻችን ከእኛ ከወጣቶቹ ይልቅ የችግሩ ተጠቂ ናቸው ቢባል እውነት ሊሆን ይችላል? በፍጹም ሊሆን እንደማይችል አውቃለሁ። ትልልቆቹ ሰዎች ስለ ሁሉም ነገር የራሳቸው የሆነ አመለካከት ገንብተው ጨርሰዋል። አመለካከታቸው ትክክል ይሁን አይሁን ሌላ ጥያቄ ነው። እናም አንድ ነገር ለማድረግ ከመወሰናቸው ወይም ከማድረጋቸው በፊት አይንበዛበዙም፣ አይጨነቁም። ለእኛ ለወጣቶቹ ግን ሚዛናችንን ጠብቀን ለመቆምና የራሳችንን የሆነ አመለካከት ይዘን ለመቆየት ችግሩ ጥፍ ድርብ የጎላ ነው። በተለይ ደግሞ ግብረገብ የሚባሉ ነገሮች ሁሉ እየተንኮታኮቱና እየተደረመሱ ባሉበት የሰው ልጆች የመጨረሻ ጎናቸውን እያሳዩ ባሉበት በእውነት በሰብአዊነት እንዲሁም በእግዚአብሔር ማመን ተገቢ ይሁን አይሁን በማያውቁበት በዚህ የዘቀጠ ቀውጢ ጊዜ እዚህ ሚስጥራዊ ቤት ያሉ ትልልቅ ሰዎቻችን ከእኛ ከወጣቶቹ የበለጠ የችግሩ ታማሚዎች ናቸው ብሎ የሚል ማንም ሰው የእኛን ችግር የቱን ያህል እያማቀቀንና ትልቅ ቋጥኝ እንደተጫነባት አይጥ ክብደቱ እየደፈጠጠን እንዳለ ግምት መውሰድ የቻለ ለጋ እድሜያችንን ሊቋቋመው ከሚችለው እጥፍ ድርብ ችግር እንደተሸከምን ያላስተዋለ ፋታ በሌለው ውጥረት መሃል እንደ ጅማት እየከረርን እንደ እርጥብ ቆዳ በየአቅጣጫው
እየተለጠጥንና በስጋት ችካል እየተቸነከርን ሸክማችንን ለማቅለል መፍትሄ ፍለጋጭ ለመሆን እየቧጠጥን አገኘን ያልናትን ጭላንጭል መፍትሄ ወዲያው እንደ ጤዛ ብንስትልብን እየተንቀሳቀስን ብርሃናችንን ጨግጎ እንጭጭ መንፈሳችንን ጠውልጎ ክፉና ደግ ያለየ አእምሯችንን በእውንና በቅዠት ዓለም መሃል ተሰንጎ በቁም ሲወል እየዳከርን እንዳለን መረዳት ያልቻለው አውኬት ያለንበት ዘመን ትልቁ ችግር ምን መሰለሽ? ግብረ ገቦች፣ ጥሩ አመለካከቶች፣ ብሩህ ራእዮች፣ የሚያማልሉ ተስፋዎች ወዘተ ሁሉ ከልጅነት ጀምሮ አብረውን በውስጣችን ሲያድጉ ይቆዩና በመጨረሻቸው ግን መሃል መንገዳችን ላይ እንደ ግዙፍ ሐውልት ተገትሮ ከመጠብቀን አጽያፊ ሁኔታ ጋር መላተምና እንደ መስተዋት ተንኮታክቶ መርገፍ ነው። ትክክል ናቸው፣ ጥሩ ናቸው፣ ተገቢም ናቸው። ላከብራቸው ይገባል ብዬ የማምንባቸው ነገሮች ሁሉ እንዴት እስከዛሬ ከአይምሮዬ አውጥቼ እንዳልጣልኳቸው በእውነቱ በጣም የሚገርም ነው። ምክንያቱም ካለው ሁኔታ አንጻር ሲታዩ የእብድ ወይ የጅል አመለካከቶች የሚመስሉና ይዞ ለመቆየት እጅግ የሚያዳግቱ ናቸው። ያም ሆነ ይህ አሁንም እንዳያስኳቸው እንደምቆይም እርግጠኛ ነኝ። ምክንያቱም የሆነው ሁሉ እንዳለ ሆኖ አሁንም ቢሆን ሰዎች ከስር መሰረታቸው ጥሩ ናቸው ብዬ አምናለሁ። ምስቅልቅል፣ ውዥንብር፣ ሰቆቃና ሞት እንደ ውሃ፣ አሸዋ፣ ሲሚንቶና ድንጋይ ተዋህደው ከሱ በተሰራ ጥቁር መሰረት ላይ ተስፋዎቼ መገንባት ግን ሊዋጥልኝ ሊሆንልኝ አልቻለም። ዓለማችን ቀስ በቀስ መተሳሰብና ቋንቋ ወደ ጠፋበት ወደ ባቢሎንነት እየተለወጠ ሲመጣ ይታየኛል። እለት ተእለት ወደኛ እየቀረበ ያለውና መጥፊያችንም የሆነው የምጻት ነጎድጓድ ሲያስገመግም ይሰማኛል። እዚሁ ባለሁበት ሆኜ እዚያ ውጪ የቁም አሳራቸውን እየዛቁ ያሉ የሚሊዮኖች ጣር በስሜት ይደርስብኛል። ያም ሆነ ግን ወደ ላይ አንጋጥጬ የልቤን ጥያቄ ወደ ሰማየ ሰማያቱ ስወረውረውና ኮንበሩ ካለው ሁሉን አድራጊ ጋር የህሊና ተራክቦ ሳደርግ ሁሉም ነገር እንደገና ጥሩ እንደሚሆን በምድራችን ላይ የሰፈነው ግፍና ጭካኔ መጨረሻ እንደሚመጣ ሰላም፣ ፍቅር እንዲሁም መረጋጋት ተመልሶ የኛ እንደሚሆን ይሰማኛል። እስከዛ ግን ህሊናዬ ጥሩ ናቸው ብሎ የሚያምንባቸው ነገሮች ሁሉና ራእዮቼንም እንዲያዝ የመቆየት ግዴታ አለብኝ። ምክንያቱም ማን ያውቃል፣ ምናልባት እውን ላደርጋቸው የሚችልበት አንድ ቀን ይመጣ ይሆናል። ያንቺ አና። አርብ ሐምሌ 21 1944። ውድ ኬቲ፣ ስለ እውነት ለመናገር አሁን ተስፋዬ በደንብ እያንሰራራልኝ ነው። በስተ መጨረሻም ነገሮች ሁሉ ጥሩ እየሆኑ ነው። አዎ ኬቲ፣ በጣም በጣም ጥሩ እየሆኑ ነው። እንደውም ዜና ልንገርሽ፣ ምርጥ ዜና። ሂትለር ላይ የግድያ ሙከራ ተደረገ። በጣም የሚገርምሽ ደግሞ ግድያው የተሞከረው እንደዚህ በፊቶቹ በአይሁዶች ኮሚኒስቶች ወይም ደግሞ በእንግሊዝ ካቶሊኮች ሳይሆን የራሱ የሂትለር ሰው በሆነና ሰብአዊ ክብሩ ባራቀው በአንድ የጀርመን ጀነራል ነው። ከጀነራልነቱም በላይ የንጉሳውያን ቤተሰብ ደም ያለው መስፍን ሲሆን በእድሜው ገና ወጣት የነበረ ነው። የፉረሩ የሂትለር ህይወት የተረፈው በመለኮታዊ ተአምር ነው ማለት ይቻላል። ያለመሞቱ እንዳይመስልሽ የሚገርመው ከጥቂት ጭረቶች ብልዞች ያለፈ ችግር አላገኘው። በጊዜው አብረውት ከነበሩት ጥቂት ኦፊሰሮች፣ ጀነራሎች እንኳን ከፊሉ ተጎድተዋል፣ ከፊሉ ደግሞ ክፉኛ ቆስለዋል። እሱ ግን የግድያ ሙከራ ዋና አቀነባባሪ በጥይት ተደብድቦ እንዲገደል ተደረገ። ለማንኛውም ይህ ቁልጭ አድርጎ የሚያሳየው ምን መሰለሽ? ጦርነቱ እጅ ያላቸውና ሂትለር ዳግም ወደማይወጣበት መቀመቅ ወደ ጥልቁ ሲወርድላቸው ማየት የሚሹ ብዙ ኦፊሰሮችና ጀነራሎች መኖራቸው ነው። ሂትለር በአንድ በሆነ ተአምር ቢገረሰስላቸውና እድሉን ቢያገኙ ግን ማድረግ የሚፈልጉት ምን መሰለሽ? ከህብረ ብሔሩ ጦር ጋር ተደራድሮ ሰላም የሚፈጥር አዲስ ወታደራዊ መንግስት መመስረትና እንደገና ራሳቸውን በአዲስ የጦር ኃይል ካጠናከሩ በኋላ የሚቀጥሉት 20 ዓመታት ውስጥ ሌላ ጦርነት ለመክፈት። አይገርሙሽም? ምናልባት መለኮታዊ ኃይልም ሆነ ብሎ ይሆናል ሂትለርን ከፊታቸው ገለል ያላደረገላቸው እንጂ ለህብረ ብሔሩ ጦር የሚቀለውም የሚጠቅመውም ጀርመኖቹ እርስ በርሳቸው ተገዳድለው ሲያልቁ ነበር። ይህ ሆኖ ቢሆን ለራሽያኖች ለእንግሊዞችም ስራ በቀለላቸውና በአጭር ጊዜ ውስጥ የገዛ ከተሞቻቸውን
اندگنا یمگن با تو سرا مجمر بچالو نبر. یهونو هونو زاد رجاجنال درسنا. انم کون چکو یه سلامی متود از دستش گزیات لتنبیال فلگم. گنانچیم بتونیو کزاری زینا آبا بالی بچایان لون اونتا مجمت میسانشه مسلی. اندوم زاری تلیلک ایوت فلسف النوچ. یه تن زباز زب کو بشه درلمیال لود. یه تاری باست یال لود رات منی هر رجب بندال لینی آسایم. لیلا و ریلنگرش. هیتلر به تمامی نتنا به انتظار نت یاگلگ گلول آلود یه جرمن زیگوچ عدیس مگلچ استل آلفه. کنگدی بحالا بیتی نوچو می جرمن یه تا تکو حیلات وست امیگنیو من نیام سو به گیس پاتا یه تا ززهولو یالان دشت یاکه یه مفتسم گدی تان دال لبتنا کزدیم به تچ اماری من نیام می جرمنو تا در ترایهون بالا ما ارگ کبله از زاجوچو اندو بزی هیتلر هیوت آدگالی لمت آلی می درگ یور رادو چن نه بکنو چن کس کاسی اجوال لبت بلو کامن یال منم کس نه ماسر جان جغرانجا یال منم کورت مارشال از دیو بز دیو آناتون بلوی مقدل مبتن دالو یه میارگاگت دنگ مقلچ استرال فلشالو اندیتاله از ایافی نه بدم یه دم مکاتی ینتلیون دمیچل انجوگم میچو کهتی یتاش تراو تادر جونی مانتس کتلاک بتهت اورمیداسی ملز بعد رگور جمی اگرگزو اگر چوله همه میسماو جمروتی هنال، لکن در رسه یه بلای ازدواجو یا اون دو تلمیدو یه تادرایی تزاز یه سدب یه مام من اچکن نه یه کت آن آدایونه آرد بتر. جونی ثادیا این دو ثرو مشکوت کت ایله آوگی ثای ایله شیگی ثای ایله تا من جابدی گادرگوی کباب برد نه چوکبلو انتهای تلراچن لیت گادرین دم بتفلگه هوکالو. سلز دین کای سابن، بوم ایاله لام در لسه ما یه کبده. یمی مثل آزار آن دبد فکم میل لشاله کزس میچ ارشو منی میهونی مثل شال آن دازار به سوسر کاله و تادر کار تنشم بیهون کرانی به فتره کودر و تادریو براسو مکنیاتم کن گم بارون قات اربادر رگنا فیتون گم چه چباله کودر آزاریو نارگش کیتی ایتایش اندیت شنت به شنت دمیهون من مالات اندفله کوبت که کلاگن یشین کیتی نه ویس آرام با نکوبو یه زلیل کرد دنبال کوش من آبادی لارگ بلش نم پیانس به میکات لود کم توار به تمرت بیتی اقدامی و امبرلای اندگنا لک امت نوی میلون یه سمنو تصفیه فت اربینین یه دست اسمیت مکنی اتاوی مهون کمال چل به درجه در سویلی هونی چل آبیت کنیانی نکر به منم رگر لای کمیگ بابلای تصفه مادرگی لبینیم یال کوش که هم بگر بونه بر یکرت درگی لینکی تیی مل لادرگ سعوچی مکو تنشوا کرانیو چی کاراتیت یه می مسل کسیم سمیاو تولنیال مکنی اتای دللا تنشوا کرانیو چی کاراتیت یان جوانا مکسنجو حملی آن دست راستنیار پارات تنشوا یک کرانیو چ کاراتیت بزی هرگ نبر یال فون دب دب بیدم ادم کوت یزاریونه میجام رو بذی و آبادن. یک رانی اوج کردید. تکل نیاتر گملت نگرینت چالش. لاموهنوک رانی مالت من مالت نه. آو. انداب زنیو چوک آلاتولو یه نیاولو ترگملی نروی چلال. کهوچی آلک رانی نه کهوستی آلک رانی. یه میجام ریاونگدی یه ثراو مالتم. بک آلالو. ما من نامس مامات. یه مات فلگ. من گزیم. انجاوک آللو یه مثل. انجال کود کالونه موچه کنیالو یه مثل. وزد. یم میلونی نباد تکالی، آن ایند آنا یم متوقع باچو، یم مایو دولی، باهری اوچی، خلو مهونونه. سلام ولتی نیوگن، من نمیام یاکرلشیلم لرشو چلالو. یه نیاو یانی اگلی میسترن. کازی بافیتن داو، بعد فناو تکسند داده رکولش، درب سبنا، دوال پرسنالیتی نیالی. آن دنیاو گونی من مسالش، تقبا بینتی، تچ آچینتی، به خلو منگریم مکالد نیم ماشوف مهونی. من فسنه کننده که هولم برای دگمو منم نگرله اکراری علامه هنی نه نگروتن هولو کل لادرکی مایتی بیدارن بیسمون بیاگفون درتی جوک بیاورن وزده کنت آتن کان یه بیش شک سمتی مایسمای مهونو هولو بزیوست امکات تو ناتو یه نیاو گونی نه ابزاریون گزی بوتهونه میزه لیلاون گونی مالتم بد آمی میشالون تلکونن نه نسومانن نتین گفتو با ما بارر مدرکونی کودات دارن. موق علبه بیم نمیسالش کیتی. یه آنانی تشرگون نمیوق من نمیل.
لذي نو أبزانيو چو سووش تغيست هاس جراشنا أس جغاري ممسلاتو يغار مشال كسن تان دي استي جاكن لبالنا براسي سميتو ستلقو يبي يوسنالو انا بيانس لها جرغزي موكروالو لمساري لغماشق نيهل غمجج بيي مكو يتا جغراني سووشيم اندمن ميشلونيا جغرو من مسلش هولاتوم ياتشين يلمدواتن انا سلمي اطوات نو مسلي بزوم سايقوي لغود دبراتوالو منو عينوان بالاينات اسكمالت يميدرسوبت غزي ياله بلش تامنينيالش اوناتين يملش طلق استتساسب لالاتشو لبسلو سوت يفقر فيلم يميساتاچون سميتاوقيوالش لك اندزا نو انينم يميودني قال ليدل للوط ياهل بلاش يمتوسجو نغر لاند غزي بيتا يمتدسچيبتنا ودهو يمتربشو مطفو يماتيو غن دغمو طرو لتيو يماتچو يهن نغر بالنغرش دسبالي غن دمو اوناتو يه اندهونا اسكاوكو درس لمندن يمال نغرش قلالنا قلبي هونو غني بطام فطاننا جانا يمفطر حير يالو سلهونا يبلط طلق يهونو غني ليغافطونا ليقواقمو ايچل لذي نو من غزي ميبلا يميهونونا طرو غني موچا قدادا ماغنيت يميچغرو اسك زاري انكون ساو هولو يمياوقاتن يچنيوان انا غفچي لابررات شبال ادرغات لدبقات من يحل اند طارقو من يحل اند دكمكو فصمو لتغمچو اتشيم كيتي مكنياتوم من አባቷ ታደርግልኛለች አና ማለት እኮ እቺ አይደለችም እቺ እኮ ግማሽዋ ብቻ ናት ግን ምን ዋጋለው አይሰራም ኬቲ ለምን እንደማይሰራም አውቃለሁ በወትሮ ማንነቴ የሚያቆኝ ሁሉ ሌላ ጎን እንዳለኝ ሌላ የተሻለና የጠራ ማንነት እንዳለኝ አንድ ቀን ቢያውቁስ ብዬ ገና ሳስበው ትልቅ ፍራት ጉብ ይለብኛል የሚስቁብኝ የሚያጣጥሉኝ እንደ ጅል የሚያዩኝ ወይ ደግሞ ቀድሞ ነገር ከልቤ እንደሆነ የማይቀበሉኝ ጨርሶ የማያምኑኝ ይመስለኛል ለነገሩ እንደጅል መታየትም ሆነ ያለ መታየትን ለምጆአለሁ ግን ይሄንን የለመደችውንና ልትሸከመው የምትችለው ግልቦ አና ብቻ ናት ለጥልቆ አና ግን ክፉኛ የሚያማት ነገር ነው አንዳንድ ጊዜ ጥሩ አና አስገድጄ ለሩብ ሰዓት ያህል እንኳን ወጣ መድረኩን እንድትይዝ አደርጋትና ግን ሆነ መናገር ያለብኝ ነገር ኖሮ ገና አፌን ከመክፈቴ ሹልክትልና ለአና ቁጥር አንድ መድረኩን ለቃ የትግባ ሳላውቀው ለምትልብኛለች ስለዚህ ጥሩዋ አና ከሰዎች ጋር በመተወንባቸው ግዚያት ሁሉ አትኖርም ይህ እስከዛሬ ለአንድም ቀን ሆኖ አያውቅም ብቻዬን ሰውን ግን የበላይነቱን የምትይዘው እሷ ናት ያን ጊዜ እንዴት መሆን እንደምፈልግ ሆነ እንዴት ሆኜ እንዳለው በትክክል አውቃለሁ በውስጤ ማለት ነው ግን ምን ዋጋለው ይቺኛዋ አና መሆን የምትችለው ለኔ ለራሴ ብቻ ነው በሌሎች ፊት ሊሆናት አልችልም ምናልባትም ለዚህ ሆናል እኔ በዚህ ውስጥ ደስተኛ ተፈጥሮ አለኝ የምለውና ሌሎች ሰዎች ደግሞ ከውጪ ደስተኛ ተፈጥሮ ያለኝ የሚመስላቸው በርግጥ መንገሪን የምትመረኝ ከውስጥ ያለችው ንጹሃ አናናት እንጂ ከውጪማ እኔ ማለት ማሰሪያዋን በጥሳ እንዳሻት የምትፈነጭ የፍየል ግግል አይደለሁ እንዴ እንደነገርኩሽ ስለምንም ነገር ቢሆን እነተኛዎቹ ስሜቶችን ለማንም ትንፍሻል በዚ ነው ወንዳ ሳዳጅ ድሪያ ወዳድ ሁሉ ነዋቂ ነኝ ባይ የፍቅር ታሪኮች አንባቢ እና የመሳሰሉ መጠሪያዎችን ለማትረፍ የበቃውት ይታዲያ ለተጫዋቾ አና ያስቃታል በምን ቸገረኝነት አይነት ተከሽዋን ትሰብቃለች ልክ ምንም ደንታ እንደማይሰጣት ትሆናለች ዝምተኛው አና ግን ኦኬቲ እሷን ያናገርሽ ነው የምልሽ በውስጧ ሆና የምትሰቃየውን ስቃይ እንዲህ በዋዛ መግለጽ የሚቻልሽ እንዳይመስልሽ እነቱን ንገሪን ካልሽኝ ይሁኔታ እጅግ በጣም ነው የሚያመኝ ለዚ ነው ራሴን ለመለወጥ ባለ በሌላ አቅም የምጥረው ግን ምን ታደርጋለሽ እየታገልኩ ያለሁት የበለጠ ኃይል ካለው ብርቱ ጣላት ጋር ነው ከውስጤ የሚንሰቀሰቅ ድምጽ አለ አየሽው አይደል ይኸው ነው ያንቺ መጨረሻ በጉረኛነትሽ በአቃቂረኝነትሽ ሰውን ሁሉ ተንኩሰሽ ብቻሽን ቀረሽ የሚያዝንልሽ የለ የሚወድሽ የለ ገደል ብትገቢ ደንታ ያለው የለ ለዚህ ሁሉ ምክንያቱ ምንድነው ካልሽ ካንቺ ሺ ጊዜ የምትሻለዋ የገዛ ግማሽሽ የምትሰጥሽ ምክር መስማት ያለመቻልሽ ነው ኦኬቲ ምክሯንማ በሰማዋት ደስ ባለኝ ግን ፈጽሞ የማይሰራ ነገር ነው ዝምተኛ ቁጥብና ኮስታራ ለመሆን እፈልግና ገና ስጀምረው ሁላቸውም ላይ የማየው ስሜት አሃ ደግሞ አዲስ ኮሜዲ ጀመርሽ የሚል አይነት ነው ስለዚህ ወዲያውኑ ለቀልድ ያደረኩት በማስመሰል እተውንና
آنا قطر آندن آسنا بچی ببوتاو لآنا قطر غلط لماس رکب گرده دالو مکنیاتو یاری لو چون تاینا یک زابید سبو چین هونی تا مکوکوام آل چلم زمه تنیا لمهونی یمو کرکو بچا انده تامم کرگت انگی هونالو تکو ساتی زوین انده هم بمیل آنده آنگتین آنده راسین یه داب بسکو مکرین ایسا یونگا یهونا درکاتی زوین انده هونی یالو بت ایاک ایوت درونگا یه نوی میبال نگر سایاگنیو بین سی کارو دگمو یال مکنیات اندیها لده برتوست مگوا تگا بیدر لن بمیلو اکا سایا چنان نکونگا بچا منا لفاش یه سب کتر لمهونم هونه لمادرگ منم مانت دل یه میست اونگا درلو تا دیا لمن نیه نیهال انده میتا کور بین ساسبو گل فیلنگینا مجم مره بکوت انبار رکا باچوالو کزی ای کفوی کفانگا بمچ ارشام سالو دبگدی لبین اندگنا ات امززن مدفوع آنا و دوچو تا بوتوان اندتیز تروع آنا و دوست گبتا اندت شمک آدرگالو انام مهونی متفلگو لمهون یمیس چلنگی منگر لماغیت لیلو چام مراج اوچن ما فلالگین اکتلالو آبید کیتی مهون انده مفلگو مهون بچل اندیتی آلیچ ووب آنا یوت اینب بر کم من تا درگو آلیش یچین آلم یمی گارون لیلو سووش بینورون برا یانچو آنا یا آنا ماست او شاید بگو، بازیو نه سی آندکن، لکه تی باز آفت چلات دب داب بین ابر، کزی بالای مکاتلال چاله چم، مکنیاتم، کسوسک آنات والا، مالاتم نه سی آرات شیزت ایم توار وارات ثامتم رت، یه تا تاگوی جرمنی سیکیوریتی پولیسچ، بهولاند نازیوچ تاجبو، بر ناتو کریلر بیرو، دنگتنیا کباب با کادر رگو والا. وده میستراوی بیتی میاسگ باون میستراوی بر اندیت اکوم اتو کریلرن یاسگ دودو تال هلومی میستراوی بیت نواریوچ دباکی اوچاچو اتو کریلرن اتو کوب سیم چمر یه تگو تتی وسدالو کاندور بوحالا مسکرم سوسکن سمنتو یایهو دسرانیوچ گیزیاوی مکو یاچو کن برو کویستر بورک هولاندوست وان ننیاو یه نازی ما گوریا کامپنو بنس ساعت مچ آنیا بابروش تا چکاو، بمسراک آکت آچا وده میکنیو، یموت آبیا وده آشوتیز ایلا کالو. یه میستراوی بیت بنازی پولیسوچ بته در رگ بته بر برا، اندال نبر خونو نبر. کتیکیت کنات بوالا، آن دی بیرویه صدا سرعتیا، پیوللو بته بته تنو ورک اتا ورک اتوچ محل، دزبته آشکوی نبراون، یا آن آن دیاری آگینیو نا، من اندوهنه بالا موق. لما پینا لئیلی اس رکوا چوال لنا آنا یا درگولا چو سلن برور داتا اندیامنو ایتا در رگبا چونت انکار رامر مرا بزنا توتو که کسو نس آلمونی بکوت نزی حولت لجا گردوچ یا آنا اندیاری ماننم لیاگنیو بمائی چلبت بوتا دبکو یا کوئیو تال که اوشو تیز سات ترفو که تورنتو بالا ودا مستردام تملسو لمتو لاتو فرانگ اس کی اس رکبو تدرس یمچ ارشاو کفل یمیستراو بیت سووچ نه سیارات کن شیزت امتوار وارات تامت امرت بنازیو چی جکو دکو بوالا مجم مریت و سدود کامستردام اند متوهای کلومیتر ارک اتلای وده میگینیو نا بملاو هولاند بطلک نتو تو داداری وده لیلو ویستر بورک وده توالا ینازیو چی ماگ گوریا کامپ نبر بزیا کادر رگو تی اندور کوئی تا والا دگمو مسکرم سوسکن مال دالای کبتوچ بمیچانو باچو بابروچ دسر دین تا چکو عرات میلیون ای حدوچ بسو سر راش مدراوی گهانم گایتو عمد وده هنوبت وده زننگیو یموت آبیا وده اوشوویتیز رجمونی سوستکانات گوزو ادر رگو کت آبیاون ده در رسو وندو چو باند بکول سیتو چو باند بکول اندی هنو تا در رگنا دگنا کولتو مدبوچ یمی گینیوت از آنات، دکاموچ، بشتنگوچ، باندکت آچا، لگول بات سراب کویمی مسلوت دگمو بلی لکت آچها، اندیام روت درگه، با آشوتیز وان نامگ بیابرلای، مچومه کمچ آوچاچولای زنابلو کچبلو، آنتو دگرا، آنتو دکین، یالو وده سفراویم توتن ایهو دسرنگوچ، ات آفنتای میوسونو تنی نازیا بالات، کس کازاینوچ بمایت. اندنگیو مدو ودیاونو ود ساتی یه تلاک سلمونو
قمت مو سدهي چالم كولت تامتات بلاي بزيالو ريب مايم مچوني تاي نوروت يمستراوي بيت نواريو چم بزيهو ملكونو لما جمّر ياكزي وندو چوباند بكل زيتو چوبالي لا بكل بمامرات يتلي ايوت يهون انجي بساتو كما هكلاچو ازانم هنه دكام ما تبلو بكتتا ودساتو يتلاك النبرم ينازيو چوان ننجاو قد اي هدو چون كمدرغز ما تفات بيهونم كزيابة فيدگن يان داندو تغد داي يالون قلبت عن تفتفو متقم يبروغرامو عن دغز تانبر بمونم رمياتشو يالغفا اكم ياللاتشو مويا ياللاتشو بتالي سيتو چون بمي ملكت دغمو انستاوي مسيب ياللاتشو وزتا كمموتي مسنبت الدلاتشو يصفا نبر مكنياتوم باي الاتو ودي موت تابيوچو يمي قازوت تغد داوچو قدر تابيوچو باي يكنو مقدل كميچلو تاكم بلاي نبر يا اسرام مستامتو آنا كنا باسراسو ستينيا امتو كقبات جبتنا كاي امست ورات بلاي لميهون كيزي كما اكاك جبت كزيا قدينيا مستراوي بيت كنا بيت سووچوا تغد تاكوت تاجبوالا يواسون يكفا سباتي آسار في الدورات أسال لفالج كوشو تيز إساد كترفو تهتكي تانان دوا سلا آنانا سلا آنا بيت سبو ستاورا اوف يمي قرم بيت سبنو الناتي يو ويزرو فرانك للجو چوين ابراد تكورتنا من سف سف وشو تيز وست بليلا بمان من نات لي يالتا ينبر مالت چلالو ليلو چاچن هلو انسون باين قدر ازيال لنو يموت تراجن هين يتبهكن مونو نسك مرسات ندرس نبر ويزورو فرانك بات امي متقر من ناتنات بزيا بوتا بزيا اترت بزيا رهاب بزنت مكرا يمي درساتن يدابو راشن انكوان انجتو ناسرا للجو چوات قوت بينا برج سيتنات باقر امان بيويتاچن هين مادرقن چلي هونات ازيا بوتا اگن يباس بلو دقمو لجو چوان كغنو انتلو انيا كالن بات قتلو دمي گينيو يجيك قوشاشا ودهونو عداراشا زاوو روبات يهين جزينو ويزرو فرانكنا لمايت لتو السنو ساعتات يمتزو يمتشبتو تقفات وديهوغن انيان اننا اناني مليهون قد قد بالا بليلا هايلوانا باقينيه چوك اهولو بتفروه سايكر موربور جمارج بزوم سايكوي بيانستنا نشنگروچن ما قبل يمياس جلاتن قدادا لمشنقور چالج بزيا قدادا نبر بيالتو يراسو اندرشا يميهونون دابوان چافون انکوان ساتنه که ویمتاک قبلا چو کولت توراتی یو اشو تیز قویتا والا انان نامارگوت بیرگن بیلسن وده میبالو لیلا یموت آبیات زاورو ویزرو فرانک که زیب والا بیوتی مت قویبت مکنیات یاد اچایند زیاو اشو تیز وست ترسد دسکن شیزت ایمتو اربام مستامت امرد یو توانی مچ ارشا کزبت ایتا تالفج منم انکوان بيرغن بيلسن بنازيوش كتسروت يموت كامبو چولو بتفات درجاو رغب بيالندون يميتا ويق بيونم عنانا مارغوت ودزي كامبي متو بات وقت داقات امينو كتبالة كامبو بركاتا سكو قاوچين ياستنا قدبت جزي نبر مالتي چالال با كامبو است يمي گينو عداراشو چولو كاك امبلاي بسرنوش تجنان كو نبر ببوتاو تكستاو ينبرو ليو ليو وررشنوش بگیزیو ایتن قصه قصه کنه برو یکم نا گبره های لاکم که قدت را چو وچی نبرو بزیالای کنه آناگار وده بیرگن بیلسنی متوتن سوستشی سوات متو گدمائی میهونو سیتوچ ماستن آگدی میچلو تچ اماری داراشوچ آل نبرو من نا بگیزیو اینت بتوت ارو داسو چوست که مافق لیلا اماراچ آل نبرم وقتو دکبو ملو اوروپا ببردوی میشفن بدن نا انقوان سي تارزو ياكموني اهل يتجبوا بونو سلك زقازيو انيني كمالت يما ياملت بتنبر يباس بلو ان انا بدنقوان بسفرو بتقيت قنات وست يتنساو دنگتنيا ولو نفاس دنقوانوچون اندال نبرو ادرغاچو بوررشينو لاي برد تچمره بوقتو ببيرگن بيلسن تاغرو كنبروت كمتو 20 شي بلاي اسرنيوچ وست ግማሾቹ በየተጋደሙበት ከሰሙ የካምፖ አስተዳደር ኃላፊዎችም ሆኑ በዙሪያው የተኮለኮሉ ተጠባቂዎች የካምፑን ባለሽዋት ራልፎ የሚወጣ ስረኛ ስላለመኖሩ እንጂ እንደ ክረምት አግቢ በየደቂቃው ስለሚረግፉት ሰዎች ቅንጣት ደንታል ነበራቸው
የሚስጥራዊ ቤት ሰዎች በሞት ጣቢያ ውስጥ ቀራቸውን እየጠበቁ በቆዩባቸው ጊዜያት አዋቂዎቹ አባላት በአካልም በመንፈስም ደቀው ነበር። ናዚዎቹ ወደ እሳት ለመማገድ ቅድሚያ የሚሰጡት እጅግ ለተዳከሙት እስረኞች እንደመሆኑ ወደ ጋዝ ቻምበር ለመወርወር የመጀመሪያው የሚስጥራዊ ቤት ሰው አቶ ፋንዳን ነበር። አቶ ፍራንክ ራሱ በሚደንቅ የድል መጠምዘዝ ነበር ከዚህ እጣ ያመለጠው። ህዳር ወር ላይ ለሕክምና እዚያው በጣቢያው ሆስፒታል ውስጥ እንዲተኛ መደረጉ ጥር 27 ቀን 1945 ዓ.ም ምረት የሶቪየት ጦር ባደረገው ጥቃት ኦሾቲዝ ነጻ በወጣበት ሰዓት አቶ ፍራንክ እዚያው ሆስፒታል ውስጥ እንደተኛ ነበር። እንደ ሰው ከጭፍጨፋው ከተረፉ ጥቂት መሰሎቹ ጋር በነጻው ጮቹ አማካኝነት ኦዴሳ ወደ ተባለው የጥቁር ባህር ወደብ ከተወሰዱ በኋላ እዚያ ይጠብቃቸው የነበረ የኒውዚላንድ መርከብ ደግሞ እስከ ምዕራብ አውሮፓ ሸኛቸው። የነጻው ጮው ጦር ወደ ኦሹቲዝ መቃረብ ያሰጋቸው ናዚዎች ስራቸውን የቱንም ያህል ቢያጣድፉት የጣቢያውን እስረኞች ገለው መጨረስ አልቻሉም ነበርና የተረፏቸውን 11000 እስረኞች በዚያ ቁርና በረዶ በእግራቸው እየነዱ ወደ ምዕራብ አቅጣጫ ሸሹ። ከነዚህ መሃል የነበረው ፒተር ከዚያ በኋላ የደረሰበት አልታወቀም። ከእስረኞቹ ገሚሱ በጉዞው ላይ እንደሞቱ ይታወቃል። የፒተር ምጣ ከዚህ የተለየ እንደማይሆን ብዙዎች ተስማምተውበታል። ወደ ኦዴሳ ተደርጎ በነበረው ጉዞ ላይ ነበር አቶ ፍራንክ ከአንድ ሆላንዳዊ ወዳጁ ስለ ባለቤቱ ስለ ወይዘሮ ፍራንክ መሞት እየሰማው። አንድ ቀን በአጋጣሚ ወሬ አንድ በዚሁ ካምፕ ያገኘሁት ሰውዬ አና ፍራንክ እዚህ ስለመኖሯ ነገረኝ ትላለች አንዲት በጊዜው ቤርገን ቤልሰን ካምፕ ውስጥ የነበረችና የአና የልጅነት ጓደኛ። በዚህም በዚያም ብዬ አና ያለችበትን ቦታ የት እንደሆነ በትክክል አጣራሁ። እኔና እሷ ያለንበት ቦታ ድመት እንኳን በቀላሉ በማይሻገረው እሾሃማ የሽዋ አጥር የተለየ ነው። ጥቂት ከወዲያ ወዲህ ስንቆራጠጥ ቆየሁና ድንገት ሳላስበው አና ፍራንክ ብዬ ተጣራሁ። ለካስ ከአጥሩ ባሻገር ቆማ የነበረች አንዲት ሴትዮ ሁኔታዬን ሁሉ ትከታተል ነበርና ባለሁበት ቦታ እንድቆይ ምልክት ሰጥታኝ ወደ ድንኳናቸው ገባች። ብዙም ሳይቆይ አንዲት ጉስቁልቁል ያለችና መራመድ እንኳን የተሳናት ልጅ ብቅ አለች። አና ፍራንክ ናት ብዬ ለማመን አቃተኝ። ልክ እንዳየችኝ መንሰቅሰቅ ጀመረች። ስሜን እስክትጠራኝ ድረስ እሷ መሆኗን እርግጠኛ አልነበርኩም። ቤተሰቦቿ ሁሉ ተጨርሰው ብቻዋን እንደቀረች ነገረች። ማርጎት እንዲያውም ያቻትልሽ አለችና ከዳሱ ውጪ ጥግ ጥጉን ወደ ተኮለኮሉት ያልተቃጠሉ አስክሬኖች ጠቆመች። ከጦርነቱ በኋላ በሕይወት መኖሩን ማረጋገጥ የቻልኩት አባቷ አቶ ፍራንክ እንኳን እንደተገደለ እርግጠኛ ነበረች። ያኔ አንድ ከአእምሮ ያልወጣልሽ ያለኝ ነገር አለ ትላለች ይህችው የአና ጓደኛ። ምናልባት በእነዚያ በጨቅላነቷ ለሞት ባበቋት አጭርና በሰቆቃ የተሞሉ ቀናት ያኔ አባቷ በሕይወት መኖሩን ማወቅ የምትችልበትን ዕድል አግኝታ ቢሆን ኖሮ የአና መጨረሻ ከዚህ የተለየ ሊሆን ይችል ነበር የሚል እምነት አለኝ። አሁን ግን እንጃ፣ ከያዛትም ማገገብ የምትችል አይመስለኝም። በዚህ ላይ ያው እንደምታየው ልብሴን ላይ ላይ ተጣብቆ አልቋል። ብርዱንና ቅዝቃዜውንም አልቻልኩትም። በተለይ ጸጉሬን ከላጩኝ በኋላ ከአቅሜ በላይ እየሆነብኝ ነው አለችኝ የጥንቷ ጓደኛ የአና ፍራንክ። መላ ሰውነቴ ርብሽብሽ አለላት። ልክ እንደ እሷው እዚያው ቤርገን ቤልሰን ውስጥ ያለው ሳይሆን በተሻለ ቦታና በተሻለ ጊዜ እየደረስን በተሻለ ነጻነት ያለው መሰለኝ። ወደዚህ ቦታ የመጣሁት ከአና በፊት ነው። ታዲያ ያን ጊዜ እንደደረስን ቀይ መስቀሎቹ ያደሉን አነስ ያለ ከረጢት ነበረኝ። እሱን ብድግ አደረግኩና አብረውኝ ካሉት እስረኞች ማግኘት የቻልኩትን ያህል አጠረቃቅሜ ቋጠርኩበትና አናን አስጠርቼ በአጥር ወረወርኩላት። የክፋቱ ክፋት ግን ከረጢቱ ከፊቷ ቆማ የነበረች አንዲት ሴትዮ እግር ስር አረፈ። ሴትዮዋ ከረጢቱን ለቀም አድርጋ አነሳችውና ወደ ድንኳኑ አሮጠች። በዚያች ቅጽበት አና ላይ ያየሁትን ስሜት ስም ልሰጡ አልችልም። በምልክት ካጽናናዋት በኋላ ልክ እንደዚሁ አድርጌ ሌላ እንደማመጣላት ነገርኳትና እሷም ወደ ድንኳኗ፣ እኔም ወደ አዳራሽ። ቃል በገባሁላት መሰረት ከጥቂት ቀናት በኋላ አንዳንድ ነገር አሰባስቤ ካዘጋጀሁላት በኋላ በአጥር ላቀብላት ባስጠራት አና ፍራንክ ብቅ ልትል አልቻለችም። አና በመላው የኦሾቲዝ እስረኞች ዘንድ ታዋቂ ያደረጋትን ያንኑ የማይበገር ወኔና ጽናት በሚገባ እንዳሳየች ተመስክሮላታል።
በዚያው አመት የካቲት ወር ላይ ሁለቱም እህት ማማቾች የታይፈስ በሽተኞች ሆኑ። በተደራራቢው ቆጥ መሰል ነገር ላይ ነበር የሚተኙት። ማርጎት ከላይ አና ከስር። አንድ ቀን ማርጎት ከመኝታዋ ለመውረድ ስትሞክር መያዣው ይከዳትና ወለሉ ላይ ትወድቃለች። ክፉኛ ምንምና ስለነበር እዚያው በዚያው ሕይወቷ ያልፋል። የእህቷ ሞት አና ላይ ያደረሰባት ነገር ከዚያ በፊት ያሳለፈቻቸው መከራዎች ሁሉ ሊያደርሱባት የተሳናቸውን ነበር። ያ ሁሉ የመንፈስ ጥንካሬዋ፣ ያ ሁሉ ጽናቷ ድንገት ተንኮታኮተ። ከጥቂት ቀናት በኋላ መጋቢት ወር መጀመሪያ ላይ እሷም ለሕይወት ኦሜጋዋ በቃች። የአና ማስታወሻ አንዲት አይሁድ ልጃገረድ ከተደበቀችበት ጣሪያ ስር ያሰማችው ሰብአዊ ዋይታ ብቻ አይደለም። የአና ማስታወሻ እያንዳንዱ የሃያኛው ክፍለ ዘመን አእምሮ በየነበረበት የኑሮ ስርቻ ተወጥፎ ሲያሰማው የኖረው ድምፅ አልባ ኡኡታ ነው። የአና ማስታወሻ ሌሎች በፈጠሩበት አውላላ የሕይወት በረሃ ተጥሎ አቅጣጫው ጠፍቶት ብቻውን ይንቀዋለል ዘንድ የተገደደው የእያንዳንዱ የሕይወት ስደተኛ የድረሱልኝ እሪታ ነው። የአና ማስታወሻ ችምችም እያለ በመጣው የሕይወት ቁጥቋጦ ተውጦ በቁሙ እያለ መታየት የተሳነውና ዳግም ለመታየት ሰማይ እየቧጠጠ ያለው እያንዳንዱ የዘመናችን ሰው የሚያንቋርረው የጣር ኤሎሄ ነው። አና ፍራንክን እንድናውቃት፣ እንድናደንቃት፣ እንድናከብራትና እንድናፈቅራት ያስገደደን ይህ እንደ ብሩህ ኮከብ የሚያብረቀርቅና በሚደንቅ የቀለማት ኅብር የሕይወትን ምስጢር ቢፈነጥቅ ረቂቅ ስብዕናዋ ከውልደቷ አብሯት የተፈጠረ አይደለም። ራሷ ጠይቃ ራሷ መልሳ፣ በራሷ ከሳሽነት ከራሷ ተጣልታ፣ በራሷ ሸምጋይነት ከራሷ ታርቃ፣ አእምሯን በአእምሯ ልቧን በልቧ ተፋልማ፣ ጤዛ ነዳ አራ ተክና ከራ በግና፣ በአስፈሪው የሕይወት እሳት እንደ ወርቅ ተፈትና የተቀዳጀችው ድሏ እንጂ። የአና ማስታወሻ የሚጠቁመን አንድ አብይ ሐቅ አለ። ወዲህም አልን ወዲያም አልን፣ በስተ መጨረሻው የእኛው ሆኖ የሚቀረው የግል ታሪካችን ብቻ ነው። ስለሆነም በቁማችን ሳለን የግል ታሪካችንን የሰመረ ለማድረግ መክፈል የምንፈራው መሥዋዕትነት ከቶም ሊኖር አይገባም። ሮጀር ሮዜንብላት ታይም ጁን 14 1999። በእኔ አመለካከት አና ማለት የራሷን ማንነት በራሷ መርምራ የጨረሰችና ስለ ራሷ ድክመትና ብርታት በቂ ግንዛቤ ያላት የዚህችን ዓለም የሕይወት ፈተና ለመወጣት ትችል ዘንድ የምትመካበት ከገዛ ራሷ ሌላ ማንምና ምንም እንደሌለ ጠንቅቃ የምታውቅ ይህ ቀረሽ በማይባል ደረጃ ራሷን የምታውቅና ወደዚች ምድር ያለ ምክንያት እንዳልመጣች አንዳች ምስጢር የገባት እንዲሁም ማናችንም ልንክደው የማንችለው ልዩ ስብህና የተቸራት የክፍለ ዘመናችን ክስተት ናት። ስለ አና ዲያሪ በየጊዜው የነበሩኝን አመለካከቶች ወደ ኋላ እየከለስኩ ስመለከታቸው ስለ አና ከሚነግሩኝ የበለጠ ስለ ራሴ እንስታዊ የተፈጥሮ እድገት ሂደት የሚነግሩኝ ይመስለኛል። በበኩሌ የአናን ዲያሪ ካነበብኩና የአናን ገጸ ባህሪ ወክዬ በብሮድዌይ ቲያትር መድረክ ላይ ከወጣው በኋላ የጥንቷ ናታሊ አይደለሁም። ማመን ከምችለው በላይ ተለውጫለሁ። አና ፍራንክ እጅግ ብዙ ምስጢሮችን ገልጻልኛለች። አሁን ሕይወት የሚያስፈራና የሚያስጨንቅ ሸክም መሆኑ ቀርቶ ጭራሹን ፈገግ ልልበት የሚገባኝ ቀላል ጉዳይ እንደሆነ እየተከሰተልኝ መጥቷል። እና አሁንም በመጠኑም ቢሆን ራሴን ያወቅኩት ይመስለኛል። እድሜ ለአና ፍራንክ። ጦርነት፣ ብጥብጥ፣ ሽብር ወዘተ ከዓለማችን ከናካቴ የሚወገዱበት ጊዜ ይመጣል የሚል ግምት የለኝም። የሚመጣም ቢሆን እንኳን በቅርቡ አይሆንም። ስለዚህ ስለ ጦርነትና ብጥብጥ ባሰብን ቁጥር ከዚያው ጎን ለጎን አና ፍራንክን ማስታወስ መልመድ አለብን። አሁን ይህን ማድረግ ከቻልን ከጥላቻና ከጭካኔ ምንጊዜም ኪሳራ እንጂ ትርፍ ሊገኝ እንደማይችል ቀስ በቀስ እየተገነዘብን እንመጣለን። ኮከብ ተዋናይት ናታሊ ፖርትማን ታይም ጁን 14 1999። የሆነው ሁሉ እንዳለ ሆኖ አሁንም ቢሆን ሰዎች ከሥረ መሠረታቸው ጥሩዎች ናቸው ብዬ አምናለሁ።
በሮቢን ደሴት በእስር ላይ ሳለው ያና ማስተዋሻን ደጋግሜ ደጋግሜ አንብቤው ነበር። በቃላት ልገልጸው ከምችለው በላይ ጽናትንና ልበ ሰፊነትን ሰጥቶኛል። ኔልሰን ማንዴላ 1994 አና ፍራንክ የዓለም ህዝብ በፍቅርና በስስት እንዲያስባት ባስቻላት በዚህ የግል ማስተዋሻዋ ያሳየችን ምንኛ የረቀቀና የነጠረ ስብዕና እንደነበራት ብቻ ሳይሆን ምንጊዜም ከገዛ ህሊና ጋር ለመታረቅ መጣር ለማንም ሰው የቱን ያህል አስፈላጊ እንደሆነም ጭምር ነው። በተለይ ለክፉ ቀን ጫና በተዳረግን ጊዜ ታይም ጁን 14 1999 አና ምን እንደሰጠች ልንገርህ። በተዘጋና በተዘነጋ ሁኔታም ላይ ሆነ ተስፋ ማድረግ ከቻልክ እያንዳንዷን ቀን ኖርካት ማለት ነው። ቁም ነገሩ የራሳችን እምነትና ጽኑ የህይወት ምሪት እንደሆነ ከእርሷ ብዙም ያልተለየ ኑሮ ላለኝ ለእኔ ምሳሌ ሆነችኝ። ከኤችአይቪ ጋር የምትኖረዋ ድንቁ ለተርጓሚው የጻፈችለት የምስጋና ደብዳቤ የአና ዲያሪ ሰዎች ሁሉ የወንጌልን ያህል ክብር ልንሰጠውና መልሰን መላልሰን ልንመረምረው የሚገባ የክፍለ ዘመኑ ታላቅ ሰነድ ነው። ሩዝቬልት 1948 ጀርመኖች በአይሁዶች ላይ ያደረጉት ጭካኔ ይሄው እስከ ዛሬ የሚወራና ጨርሶ እውነት የማይመስል ነገር ነው። አና ግን እዛ ሁሉ አሰቃቂ ሁኔታ ውስጥ እያለች የሆነ ሁሉ እንዳለ ሆኖ አሁንም ሰዎች ከስረ መሰረታቸው ከተፈጥሯቸው ጥሮዎች ናቸው ብዬ አምናለሁ ትላለች። ይህንን ለማለት የክርስቶስን ያህል ልብ ያስፈልጋል። ከአና ክርስቶስ ብቻ ነው እኔ የማውቀው መስቀል ላይ ተቸንክሮ የሚያደርጉትን አያውቁምና ይቅር በላቸው የማለት አቅም ያለው አርቲስት ጀማነሽ ሰለሞን ኢትዮጵ ጋዜጣ። ውድ የቻግኒ ሚዲያ ቤተሰቦቻችን የአና ማስታወሻን ስለተከታተላችሁ ከልብ እናመሰግናለን። ቻናሉን ሰብስክራይብ በማድረግ ምርጥ ቤተሰብ ይሁኑ። የተለቀቁ ቪዲዮዎችን ላይክ ያድርጉልን። በሱፐር ታንክስና በሱፐር ቻት ቻናሉን መደገፍ ይችላሉ። ቻግኒ ሚዲያ የምርጥ ትረካዎች ቤት።